ጥናስጥልን ተከብራችሁ የሕብር ሬዲዮ አድማጮች በሀገራችን ወቅታዊ ጉዳይ ላይ የተወያየን እንቆያለን። ባልደረባችን ጋዜጠኛ ኤልያስ አወቀን ጋብዘናል። በሀገራችን ያለው ሁኔታ ምን ይመስላል? የጦርነቱ አቅጣጫና ያዝ ባንዳንድ ግንባሮች ላይ የተሻሉ ስኬቶች አሉ? ባንዳንድ ግንባሮች ላይ ደግሞ ትኩረት የሚፈልጉ ጥያቄዎች ዛሬም ያሉበት ሁኔታ አለ? መንግስ እነዚህን ለመመለስ ምን ጥረት ማድረግ አለበት? በተለይም በሕዋት ቁጥጥር ስር ያሉ ከተሞች ንጻ ስኪወጡ ድረስ መንግስ ሊወስዳቸው የሚገባው ርምጃዎች አሉ ወይ? ባንድ በኩል ጥላትና ወዳጅን የመለየቱ ስራስ እንዴት እየተካሄደ ነው? በመላ ሀገሪቱ የሚወሰዱ ርምጃዎች ምን ይመስላሉ? የአሜሪካ መንግስትን ጨምሮ የሚደረገው ዓለም አቀፍ ጫና፣ አካባቢያዊ ጫና፣ ከኢጋድ ጀምሮ የሚነሱት ሐሳቦች ወዴት ይሄዱ ነው? በአጠቃላይ የኤርትራ መንግስት በአካባቢው እነዚህን ጫናዎች አስመልክቶ እየሰጣቸው ያለው ምላሽ ምንድነው? ኤርትራና ኢትዮጵያ ያላቸው ግንኙነትን ጨምሮ ኢትዮጵያና ኬንያ፣ ኢትዮጵያና ኡጋንዳ ፖለቲከኞቹ የአሜሪካ አስተዳደርን ጨምሮ በዚህ አካባቢ ያሉ ሀገሮች ላይ እየፈጠሯቸው ያለው ተጽዕኖ ወዴት ያመራል? የኢትዮጵያ አቅጣጫና እድል በተለይም ይሄንን እየመራ ያለው ኃይል ተገቢውን ኃላፊነቱን እየተወጣ ነው የሚባለው ጉዳይ አንስተን እንወያያለን። የፕሮግራሙ አዘጋጅ አብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ ኤልያስ፣ እንዴት ቆየህ? አለሁ እግዚአብሔር ይመስገን። አብቴ እንዴት ነህ? አለሁ እግዚአብሔር ይመስገን። አሜን፣ እግዚአብሔር ይመስገን። እንግዲህ ኤልያስ፣ የጦርነቱ ጉዳይ የተባለው ነገር ነው። መንግስት አሁንም በግልጽ እለታዊ የሆነ ጦርነቱን የተመለከቱ መረጃዎች አይሰጥም። በሌላ በኩል የሚሊሻው የገበሬው ጦር እንደውም የገበሬው ጀነራል ሐሰን ከሬሙ የሚመሩት እንግዲህ ከድሬፎቅ አልፈው እስከ ሐራ ከተማን ነጻ እስከ ማስለቀቅ የደረሱበት ሂደት አለ። በአካባቢያቸው እንግዲህ በርካታ ታጣቂ እየተሰባሰበ ያለበት ነገር ግን እነሱን ጨምሮ በተወሰነ ደረጃ በተለያዩ ቦታዎች ያሉ የፋኖ አባላት፣ ህዝባዊ ሚሊሻዎች በተለይ ዛሬም የትጥቅ ጉዳይ፣ በተለይ ደግሞ የጥይት ጉዳይ፣ የስንቅ ጉዳይ የሚነሳ ጉዳይ አለ። በተለያየ ሀገር እንግዲህ አሜሪካን ጨምሮ በየጊዜው የተደረጉ ጦርነቶችን ማየት ቢቻል ለጦርነት አንዱ ስኬት በደጀን ያለው በተለይ የሎጂስቲኩን በተመለከተ የስንቅ የትጥቅ ጉዳይ አንዱ ወሳኝ ጉዳይ ነው። እንግዲህ የጦርነቱ መረጃ፣ በአካባቢው በጦርነቱ ወቅት የሚወሰዱ ውሳኔዎች ሁሉ ነገር ሆነው ግን ቢያንስ እንዲህ አይነት ጉዳዮች ላይ ዛሬም አሳሳቢ መሆናቸው መንግስት ጦርነቱን በሙሉ ትከሻው እየተሸከመ በቂ አመራር እየሰጠና ከልቡስ እያካሄደው ነው የሚሉ ጥያቄዎች የሚነሱ አሉ። ነገር ግን እዛው ደግሞ የሚፈጠሩ ችግሮችን በአቅማቸው ፈተው ወደፊት ለመገስገስ እየተሞከረ ያለበት ሂደት አለ። በአጠቃላይ ሰሞኑን ሁኔታ እንግዲህ ከትላንቱ ውይይታችን በኋላ እየተሰሙ ያሉ አዳዲስ በጎ እርምጃዎች አሉ፣ ሊታሰብባቸው የሚገባም ጉዳዮች አሉና እንዴት እየተከታተልከው ነው? አመሰግናለሁ ሀብቴ። እንግዲህ ያው አሁን ወቅቱ ኢትዮጵያ ውስጥ ያለው ጦርነት አንደኛ በህዝብ መካከል የሚደረግ ጦርነት ነው። ሁለተኛ ባለፉት 50 ዓመታት በይበልጥ ደግሞ በወያኔ መንበረ መንግስት በ30 ዓመታት ህዝብ ብሔራዊ አንድነቱን አጥቶ ወደ ጎሳ ማንነቱ እንዲያተኩር የተደረገበት ወቅት በመሆኑ ይህንን በተለይ ሀገራዊ አጀንዳ ሀገራዊ ጉዳይ ሲመጣ ዳተኝነት በጣም ብዙ አለው። በህዝባዊ ክተትም በፌዴራል መንግስቱም ተጽዕኖ ያው ክልሎቹም አሉም ቢባሉ ያው እንግዲህ የፌዴራል መንግስት ነው ስለሚባል የፌዴሬሽኑ አባል የሆኑት ክልሎች ይህንን ብሔራዊ ጥሪ ለመመከትና ለመመለስ በሚሄዱበት ጊዜ ከፍተኛ የሆነ አስቸጋሪ ነገር አለ። ከፊታቸው ብዙ ጋሬጣ አለ። ሌላ ወያኔ ባለፉት 27 ዓመታት ውስጥ በሰራው ኔትወርክ ውስጥ አንድ የጎዳልና የበደለን ከዘረፈውም ንብረት ካጠፋውም ጉዳት ከሰራውም ነገር በላይ ብሔራዊ ማንነትን ማጥፋት፣ ኃላፊነትን መቀበል፣ የአገር ፍቅርን ከሙስና በጸዳ ነገር በጣም ግለኛ ነገር አድርጎ እየመራ የነበረውና የፈጠረው አስተሳሰብ አሁን ገዢ አስተሳሰብ በመሆኑ በከፍተኛ ደረጃ ጠቅላይ ሚኒስትሩ የሚመሩትን አገር ቻሌንጁ ይሄ ነው። ይሄ በመከላከያ በፌዴራል ፖሊስ ደህንነቱ እና በተለያየ የአመራር የፖለቲካ እና የህዝባዊ አመራር ውስጥ ከፍተኛ ችግር ሊፈጠር የሚችል ነገር መሆኑ ይታወቃል። በዚህ አይነት ሁኔታ ላይ አሁን ለምሳሌ ወደ ቤኒሻንጉል አካባቢ የተወሰዱት እርምጃዎች እጅግ በጣም በእውነት የዘገዩ ግን መወሰድ የሚገባቸው ነገሮች ከሚቀር መወሰኑ የሚሻል ነው። ያ ቦታ እኛም በውይይታችን በተደጋጋሚ እንደምናነሳው በጣም ልዩ ትኩረት የሚፈልግ ቦታ ነው። ከሱዳን ጋራ እንግዲህ ከድንበር 25 ኪሎ ሜትር 40 ኪሎ ሜትር ርቀት ላይ ያለ ነው። የምስራቅ አፍሪካን የውሃውን ፖለቲካ ምንጩ እዛ ነው። የግብፅና የሱዳን በተለይም የግብፅን ትልቁ አጀንዳ እዛ ነው። ወያኔም ይሄንን ነገር ለማስፈራራት ከኢትዮጵያ ጠላቶች ጋር የሚተባበሩበት ያው ክልል የቤንሻንጉል ክልል ነው።
በዚህ ክልል ላይ የምትመደበው ሰው የሚመረጠው ሰው ኃላፊነት የሚሰማው ብቻ ሳይሆን ያገር ፍቅር ያለው በብቃትም በትምህርት ዝግጅቱም በአመራር ክህሎቱም ባለው በስልጣናም ህዝብ በማደራጀትም ረገድ አጠቃላይ ደግሞ ቦታው ከአማራም ጋራ ከኦሮሚያም ጋራ የሚካለል ክልል ነው። ከሱዳንም ጋራ የሚካለል ነው። ወያኔም ያንን ኤሪያ ቆርጦ በመግባት ቦታው ከፍተኛ የፖለቲካ የበላይነት ሊያገኝ የሚችል ቦታ ስለሆነ ለፌደራል መንግስቱ በወሌ የኢትዮጵያውያን አይን ማረፊያ ቦታ እንደ ብሬል ሊጠበቅ የሚችል ቦታ እዛ በተደጋጋሚ እነሱ በነበሩ ችግር ላይ በተለይ ሌተና ጀነራል አስራት ደሜሮ የሚመሩት ኃይል ለተቃዋሚዎችን ታጣቂዎችን ስልጠና እየሰጡ ዩኒፎርም እያለበሱ ይደርስ የነበረው ሰቆቃ አለ። ይሄ ከፍተኛ ነገር ነው። በሌላ በኩል ስትመለከተው ኦሮሚያ አካባቢውን በጣም ለመሰልከጥ በሚያደርገው ጥረት ከአማራ ጋር እንደገና ሌላ ኮንፍሊክት ኦፍ ኢንትረስት አለው። አብዛኛውም የአማራ ታጣቂ የአማራ ህዝብ ደግሞ የሚታጠቅበት በቀድሞ በጎጃም ጠቅላይ ግዛት ወይም ክፍለ ሀገር ውስጥ የነበረ ቦታ እንደመሆኑ እዛ ቦታ ላይ እንግዲህ ይሄ የስልጣን ማንሳት ሪሻፍል ማድረጉ ማሸጋሸጉ አንድ ትልቅ ነገር ነው። በዚህ ጋር መብቃት የለበትም ወይም ማቆም የለበትም። ልክ እንደ ቤንሻንጉል በጣም ትኩረት የሚሻው የምስራቅ ወለጋ አካባቢ ያለው የኦሮሚያ ዞን ከፍተኛ ፍተሻ የሚፈልግ ነገር ነው። ምናልባት እንደ ክልሉም የኦሮሚያ ክልል እንደ ፌደራል መንግስትም የፌደራል መንግስቱ ብልጽግና ፓርቲ ይህንን ማየት አለበት። እዛ አካባቢ በጣም በከፍተኛ ደረጃ የፓርቲ ባለስልጣኖች የፖሊስ ኃላፊዎች የሚገደሉበት ነው። ሁለት ምርጫ ነው ያላቸው፣ ወይ ሸኔን ተቀብሎ በፖለቲካ አቋምነቱን ደግፎ በነጻነት መኖር ነው። አዘርዋይስ በሌላ በኩል ከሆነ የማዕከላዊ መንግስቱ ወይም የክልሉን ፕሮግራምና ኃላፊነት በሚገባ ለመወጣት ለሚሞክር ሰው ያለው ይሄ ሽብር መቃና ግድያው ከባድ ነው። አሁንም ከፍተኛ ቦታ የሚፈልግ ነው። ያው የኦነግ ሸኔ ምንጭ ነው አብዛኛው ቦታው እዛ አካባቢ ሸፍቷል ነው በዜሪያውም ነው ስለሚባል እዛ ላይ የሚወሰደው እርምጃ ጥሩ ነው። ከዚህ በፊት ደግሞ እንደምታውቀው በኦሮሚያ ጉዳይ በዚህ በደራ ጉዳይ ላይ የኦሮሚያና የአማራ ጉዳይ አለ፣ የደራ ማንነት አስመላሽ የሚባል አለ። ያው እንግዲህ የኦሮሚያ ብልጽግና ይህንን ነገር ትቶት ከዚህ በፊት የለም አንዱ በአንዱ ላይ በላይነት ለማግኘት ያው ዞሮ ይሄ እንግዲህ ዳና ፍዳ ለአመታት ያልተለየው ህዝብ አማራን በሚመለከት የተደረጉ ነገሮች አሁን እየተነገረ ትናንትና ሳይቃጠል በቅጠል የሚባሉ ነገሮች የደረሱበት ቦታ ስለሆነ ይሄ ፍተሻ ይሄ ግምገማ ይሄንን ኃላፊነት ከስልጣን ማውረድ ከተለያየ ቦታ ላይ አምክኖ ማስቀመጥ የተሻለ ሰው መመደብ በጣም አሁን ጥሩ የሆነ ነገርና ሊበረታታ የሚገባው ነገር ነው። በዚህ ደረጃ መሄድ አለበት። ስቲል ግን አሁንም ቢሆን እንግዲህ ይህንን ትልቁን የዘመቻ መምሪያውን በማጠናከር በበላይ ሆኖ ይህንን ጊዜ እስክትፈጅ ድረስ ቦታዎችን እያነሳ እየሾምክ እያነሳ እየገመገምክ እስክትሄድ ጊዜው ፈጣን ስለሆነ በተሻለ መጠን ዘመቻ መምሪያውን አጠናክሮ የቀውሱን ጊዜ በመምራት መፍትሄውን ቶሎ ማግኘት ይቻላል የሚል እምነት አለኝ። ከልብ አመሰግናለሁ። እንግዲህ ተደጋግሞ ተነስተዋል፣ በተለይ በስልጣን ላይ ያሉ በጸጥታ ኃላፊነት ላይ ያሉ በሁሉም ረገድ ምርመራ በአግባቡ መደረግ አለበት፣ መፈተሽ አለበት የሚል ጥያቄ አንስተን ነበር። በዚህ ደረጃ እንግዲህ ቤንሻንጉል ክልልም ሆነ የፌዴራል መንግስቱ በጋራ እየወሰዷቸው ያሉ ኃላፊነቶች በተለይ ቤንሻንጉል ክልል ላይ አካባቢው ከፍተኛ የሆነ ስትራቴጂ ቦታ ነው። የአባይ ግድብን ተከትሎ እንግዲህ በአጠቃላይ ከህወሓት ጀርባም የተሰለፉ ኃይሎች ግብፅን ጨምሮ ይህን አካባቢ በተደጋጋሚ ሱዳን በሱዳን አማካኝነት ሊጠቀሙ መሞከራቸው፣ በዛ አካባቢ ያሉ ታጣቂዎች በተደጋጋሚ እንግዲህ ግድቡን የስራ ሂደት ለማቋረጥ ተደጋጋሚ ጥቃት በአካባቢው ማድረጋቸው አንድ ነገር ነው። በሌላ በኩል የመተከል ኮማንድ ፖስት በተደጋጋሚ ራሳቸው ሌተናንት ጀነራል አስራት ዲኔሮን ጨምሮ ቅሬታ ሲቀርብባቸው ነበር። በተለይ ጀነራሉ እየወሰዷቸው ያለው እርምጃ እዛ አካባቢ በሰራዊቱ አባላት ላይ የሚደርስ ጉዳት፣ እሳቸው ደግሞ በታጣቂዎች ላይ ላላ ማለት ብቻ ሳይሆን ከሙስና ጀምሮ በየደረጃው የሚጠረጠሩበት ነገር፣ እሳቸው አልፎ እንግዲህ በስልጣን ላይ ያሉት ሰዎችም ደባልና የተለየ ፍላጎት አላቸው የሚለው ነገር አብሮ ሲነሳ የነበረ ጉዳይ ነው። ይሄ ተሐድሶ እያሉ ለአራት ቀንና ለአምስት ቀን ንጹሐንን ሲጨፈጭፉ የነበሩ ሰዎችን ከነመሳሪያቸው እያስገቡ አንዳንዶችም ተመልሰው ህይወታቸውን ይኖራሉ እየተባለ ተጨማሪ ጥቃት ውድመት እያደረሱ እንዲሄዱ እድሉን አመቻችተዋል በሚል ይወቀሳል። አንድ እሳቸውን እንግዲህ እና የሹምሽሩን መንግስት በአደባባይ ይፋ መግለጽ አለበት። እንግዲህ አሁን ካለው ከሁኔታዎች አኳያ የሚነሱ ነገሮች ይኖራሉ። በሌላ በኩል የቤንሻንጉል ጉምዝ ክልል እንግዲህ ልዩ ኃይል አዛዥ በቁጥጥር ስር መዋላቸው ከዛ በተጨማሪም እንዲሁም የበለስ ከተማ ደግሞ ከንቲባ ከስልጣን መነሳታቸው በአካባቢው ያለ ሁኔታ አስቀድሞ ሲነሱ የነበሩ ቅሬታዎች ተጨባጭ መሆናቸውን የሚያሳይበት ሁኔታ አለ። እዛ አካባቢ እንግዲህ የአማራ የሲዳማ የተለያዩ ልዩ ኃይሎች ጭምር ከክልሉ ጸጥታ ኃይል ጋርና ከመከላከያ ጋር
አብረው ጸጥታውን ሁኔታ ለማስከበር እንቅስቃሴ ያደረጉ አለ። በተለየ ሁኔታ በተለየ አማራ ልዩ ኃይል እንቅስቃሴን ለመክታት አንዳንዶችንም ለማሰር የተሞከረባቸው ባለፉት ጥቂት ጊዜያት አሉ። ግን እንደው አጀንዳ ከማድረግ በመንግስት ደረጃ ጉዳዩን ለመፍታት የሚደረጉ ጥረቶች መኖራቸው የተነሳ ስለነበር ሁኔታውን እንከታተል ቆይተናል። ስለዚህ በተለይ እንግዲህ በሁለት በኩል ኢትዮጵያ በተለያየ አቅጣጫዎች ነው ጦርነት የከፈተባት። ሱዳን መሬት ከመውረድ ጀምሮ በዛ አካባቢ የምታደርጋቸው ነገሮች አሉ። የሱዳንና የግብጽ ወታደራዊ ጥምረት ይታወቃል። በሌላ በኩል ደግሞ እዚህ ህወሓት በተለያዩ ግንባሮች በአማራና አፋር ክልል ዛሬም እንግዲህ ጥይት መተኮስ አላቆመም። በተለያዩ ግንባሮች ደግሞ እየደረሰበት ያለው ሽንፈት በተጨባጭ የሚያሳዩ በርካታ ዝርዝር ጉዳዮች እየወጡ ነው። መታረም ያለባቸው ነገሮች ከታረሙ በተለይም መንግስት በአቅሙ ትክክለኛ አመራር እየሰጠ ይሄን ጦርነት በአስቸኳይ የሚያጠናቅቅበትና ህይወቱን እየሰጠ ያለው ህዝብ መስዋዕትነትን ለመቀነስ በተለይም ደግሞ ስንቅና ትጥቅን በተመለከተ ምንም ጥያቄ የለውም። ይሄ በአግባቡ መቅረብ አለበት። እርዳታ ማግኘት ያለባቸው በጦርነት ውስጥ ያሉ ዛሬ መድኃኒት በማጣት ምግብ በማጣት እየሞቱ ያሉ ወገኖች አሉ። ስለዚህ በፍጥነት እያንዳንዱን ቀን ከመግዛት ከዚህ ሽብር ቡድን ጋር በድርድር ስም ምናልባት ነገ ከነጎዳያ ሊመጡ የሚችሉ ጉዳዮች አሉ በሚል ተገቢውን አመራር አለመስጠትና ተጨማሪ ጥፋት እንዲደርስ መፈቀድ የለበትም። ስለዚህ በሁሉም ግንባሮች የተነቃነቀ ከፍተኛ የሆነ ህዝባዊ ሞራል፣ ከፍተኛ የሆነ በተለይ የተሰለፉት ኃይሎች ጥምር ኃይሉ መነሳሳት አለ። ይህንን መርቶ ዳር ማድረስ ያስፈልጋል። በምንም ተአምር ደጋግመን አንስተነዋል፣ 4 ኪሎ ቁጭ ብሎ ጦርነት ተበላሸ የሚባል ታሪክ ከዚህ በኋላ መደመጥ የለበትም። ይሄ ኃይል ተጨማሪ ኃይል ከትግራይ እየጫነ እስኪያመጣ ድረስ መጠበቅ የለበትም። ለምንድን ነው የሚመጡት መንገዶች እንግዲህ አማራ ላይ አፋር ላይ እያወደሙ የዘረፉትን እየያዙ የሚሄዱበትና ተጨማሪ ታጣቂ እየያዙ እየመጡ ያለበት ሂደት በተለይ አየር ኃይል ደግሞ ቅርብ ጊዜ ሰሜን ሸዋ ካደረጋቸው እንቅስቃሴዎች በስተቀር የተለየ እንቅስቃሴ እያደረገ አይደለም። ይሄ ለምንድን ነው? ከባድ መሳሪያ ዛሬስ ድረስ ለምንድን ነው ንጹሐን ላይ ሰላማዊ ሰዎች ላይ የሚተኩሱት መንደሮች የሚያቃጥሉት? እነዚህ ጥያቄዎች መመለስና መንግስት በአግባቡ ጦርነቱን በተመለከተ ተገቢ አመራር መስጠት አለበት። ምክንያቱም በእያንዳንዱ ቀን በዚህ ፋሽስትና አሸባሪ ወራሪ ኃይል ህይወት እየጠፋ ነው፣ ንብረት እየጠፋ ነው፣ ንብረት እየተዘረፈ ነው፣ አገር እየወደመ ነው። ስለዚህ ጦርነቱ ይሄ አገር አፍራሽ ነው ተብሎ በመንግስት በኩል አቋም ተይዞበት ከዚህ ኃይል ጋር ጦርነቱ እስከተገባ ድረስ ይሄንን ሁኔታ የሚመጥን የአገርን አደጋ የሚከላከል መሬት ላይ መስዋዕትነት እየከፈሉ ያሉ ወገኖችን እና የህዝቡን ጥያቄ የሚመልስና በተለይ ደግሞ መከራ ላይ ያለውን ህዝብ በአስቸኳይ ነፃ ማውጣት ያስፈልጋል። ከዛ ጎን ለጎን ግን በሚቻለው አቅም አንዳንድ ወገኖች ዛሬም ድረስ ከተፈናቃይ በተጨማሪ ከዛው አካባቢ ደግሞ የተወሰነ ሾልከው ገብተው እርዳታ ለማድረስ የሚችሉ ወገኖችም እንቅስቃሴዎች አሉና መንግስት ጉዳዩን በተለይ ከዚህ አኳያ እዛ አካባቢ ያለውን ጦርነት ከተሞችን ወደ ማስለቀቅና የተጠናከረ የማጥቃት እርምጃ ውስጥ መግባት የለበትም የሚል ወቀሳ ዛሬም ይሰማልና መንግስት ችግሩን አይቶ ተገቢ እርምጃ መውሰድ የለበትም ወይ? ሀብቴ አመሰግናለሁ። አንድ መሰረታዊ ነገር እኛም በተደጋጋሚ ስንወያይ የምናነሳቸው ነገሮች አሉ። መንግስት በህጉ የሚታገል ድርጅት የሆነ ነው የመሰለኝ። አሁን በአጠቃላይ ብዙ ነገሮች፣ ሪፖርቶች፣ መረጃዎች፣ በተለየ ግንባር የአውደ ውጊያ ውጤቶች አንደኛ የደጀኑን ህዝብ ሞራል ተነሳሽነት በተለይም በአማራ ክልልና በአፋር ክልል በቀጥታ የጉዳዩ ተጠቂ የሆነው ህብረተሰብ ከፍተኛ መረጃ የማግኘት መብቱ መቼስ ሊጠበቅለት ይገባል እያልን በመደዳ እናነሳለን። አሁን መንግስት እየተከተለ ያለው እኔ ዝም ብላችሁ ውጤቱን አስረክባለሁ ነገር በሚል ይሄ አንገት ደፍተ ልትሰራ የምትችላቸው ነገሮች አይደሉም ያሉት። አሁን በዚህ በፊትም አንስተነዋል፣ ከኮምቦልቻ የተነቀለ ማሽነሪ የተነቀለና የተዘረፈ ነገር በቀጥታ አብሮ እየተነዳ እንደ ከብት በጫካ እንደሚሄድ የድሮ ሽፍታ አይነት ታሪክ ፋሽስታዊ ድርጅት እና እርኩስ ድርጅት ይሄንን ነገር ሲሰራ እየተከታተለ በተለይ አየር ኃይሉ ጥቃት ሊያደርስበት የሚችለው ነገር አንደኛ የዝርፊያውንም ነገር ጋብ ማድረግ አለበት፣ ሁለተኛ በቀጥታ በነፃ መንገድ መውሰድ መቻሉ ዝርፊያውን በሌላ መንገድ ያበረታታው ነው የሚመስለው። ምክንያቱም በሎቤድ እየጫንክ ትራክተር እየዘረፍክ 130 ከዚህ ቦታ ሰረኩ መኪና ይሄንን ማሽነሪ ነቅዬ ወሰድኩ እየተባለ የሚሄድበትን ውድመት መቼስ ዝም ብሎ ሊከታተል የሚችል መንግስትም እሱም የሚመራው መከላከያ ሰራዊትና አየር ኃይል መኖር አይገባው። ይሄ መጀመሪያው ነገር ነው።
ሁለት እንግዲህ እንዳልኩ ምናልባት አሁን የምገምተው ነገር አለ መንግስት ይሄንን መረጃ ለራሱ ይዞ ማስቀመጡ ጦር ሜዳ ላይ ያለውን የኃይል አሰላለፍ ዲፋይን ሊያርገው እንደሚችል የገመቱት አይመስልም ፕሮፖጋንዳውን ባሸናፊነት ለማድረግ ምክንያቱም ዞሮ ዞሮ አሁን የመንግስት ተጽዕኖ የአውሮፓ መንግስታትም ሆነ አሜሪካ መንግስት ተጽዕኖ ጦርነቱን የመምራት አቅማችን ውጤት ላይ የተመሰረተ ነገር መሆኑን መዘንጋትና መርሳት የለብንም። አዎ ኢትዮጵያውያን በባዳን ላይ ያለን ስሜት ጠንካራ ስሜት ነው ከአባቶቻችን ሲወርድ ሲዋረድ የመጣ ነው ከወንዴም ባሻገር ከብሔራዊ ስሜቱን ባሻገር ግን ለነሱ ቅስቀሳ አመቺ የሆነ ነገር ለተጽዕኖ ከፍተኛ ባክግራውንድ የሚሆን ማቴሪያል መስጠት አለብን ብዬ አላስብም። ሁለተኛ ነገር የዚህ የድርድር ጉዳይ መንግስትንም ሊያዘናጋው አይገባም። ትልቁ አንዱ መታሰብም ያለበት ነገር ይሄንን ይመስለኝ ከብዙ አንጣጫ ላይ ሀብቴ እንደምታውቀው አሁን የድርድር መንግስት ጥያቄ አለ። የብሔራዊ መግባባትና የእርቅ ፕሮግራሞች አሉ። የሰላም ጥሪ አለ። የተደራደሩ ጥሪ አለ። በቀጥታ አሁን ይሄ በሁሉም ረገድ የዚህ የጦርነት ሁኔታ አካሄዱንና መንገዱን ሊቀይሱ የሚሞክሩ ተጽዕኖ የሚፈጥሩ ጉዳዮች ናቸው። እነዚህ ነገሮች ደግሞ በተጓዳኝ ኢንዳይሬክትሊ ስንመለከተው በተዛመደና በተጋመደ መንገዱ ለህወሓት በጣም እስትንፋሱን የሚጨምርለት ህይወቱን የሚዘራለት ይሄ ወንበድናዊና ይሄ ወንበዲያዊና ፋሽስታዊ ድርጊቱ እውቅና ሊያገኝ የሚችልበት እስከዚህ በደሉ እስከዚህ በተጨማለቀ በደም በተጨማለቀ እጁ እየመጣ ወይንም መጥቶ ፖለቲካ ውስጥ እንደገና ተሳታፊ ሆኖ እንደ ጥምር መንግስት እንደ ሽግግር መንግስት እየተባለ ሊሄድ የሚችልበት ነገር መቼስ የመጨረሻ ኢትዮጵያውያን ሊቀበሉት የማይችለው ጫንቃቸው የተላጠበት ተጽዕኖ መሆን ተደርጎ መወሰድ አለበት። አዎ ዞሮ ዞሮ ነገሮች በሰላም ማለቅ አለባቸው። በሰላም ለማለቅ ግን የመደራደር ጥያቄዎችን አስመረን ለመቀመጥ የምትችልባቸው ወታደራዊ ድል ጨብጠህ ነው መሆን ያለበት። ይሄ በቀላሉ የሚታይ ነገር አይደለም። ተጠቅላላ የኢትዮጵያ ህዝብን የሚያክል ቁጥር ያለው ህዝብ ይዘ ትልቅ ድጋፍ ይዘ ደጀን ይዘ 10 ክልሎች ካንተ ጋራ ሆነው በፌደራል መንግስት ጋር ሆነ ይሄን ጦርነት አቅጣጫውን ዲክቴት ማድረግ መቻልና ባሸናፊነት የድርድሩንም መሰረት ያም ቀላል ጉዳይ አይደለም። ቀጥሎ እነዚህ ሁኔታዎች አሁን አሜሪካኖችም አውሮፓዎችም እንግዲህ ሀገር የማፍረስ ተልእኮ ዋና አካል ሆኖ መጡ እንጂ በዚህ ሁኔታ ድርድር ሁሉ ቀን ይሄ አሜሪካን ሀገር ቁጭ ብለ በስቴት ዲፓርትመንት ፖለቲካል ኢንጂነርስ የሚያረቁት ወረቀት ግማሹ ከውጭ ሆኖ ነው በዚህ ጉዳይ አስቀምጣለሁ የሚለው ነገር አይደለም። በዚህ ላይ ባህላዊ ነገሩን የዘነጉትና የረሱት ነው የሚመስለው። በኢትዮጵያ ባህል ውስጥ አለ የዚህ የደመቃባት ጉዳይ ከነ ክብር ተዋርዶ የምትደራደረው ድርድር አይኖርም። እሱ ተጽዕኖ ነው። እሱ ለተጽዕኖ መርገም ነው። ይሄ ደግሞ የጦርነቶችን ታሪክ በተከታታይ ያለበት የዓለም ታሪክ ብናጠና በታሪኮቻችን ውስጥ የተፈጠሩትንም ነገሮች ብንመለከት አሸናፊዎች አስምሮ ሊሰሩት የሚችሉት መንገድ ነው ያለው። ይሄ ኃይል ተቀጥቅጦ መውጣት አለበት። እንኳንስ እሱን ይዘ ለመደር አይደለም እንኳን ፌደራል መንግስቱ የትግራይን ህዝብን ከወያኔ ተጽዕኖ እኮ ነፃ ማውጣት መቻል አለበት። ከነሱ ቀንበር አለ። ማንም ቢሆን ልጁን በዚህ ደረጃ እየገበረ ከ200-300 ሺህ በላይ ሰው ገብረ በማንኛውም አደጋ ቢሆን በማንኛውም ክፍያ ቢሆን ስልጣኔን አስጠብቃለሁ የሚል ፍጹም ይሄ በቃ ምል የስልጣንን በመናፈቅና ነገ የትግራይ ህዝብ የልጆቹን ጥያቄ እንደሚጠይቃቸው ስለሚያውቁ ነገሩን ከእለት ወደ እለት ወደ ተፋፋመ ደረጃ መውሰድ ላይ ነው የሚፈልጉት። ይሄንን መንግስት መረዳት አለበት፣ ህዝቡም ማወቅ አለበት። በተለይ አሁን የአማራ ብሔራዊ ክልላዊ መንግስት በእነዚህ የድርድር የፖለቲካ ድርድር ጥያቄዎች ላይ የራሱን የአቋም መግለጫ እንኳን ማውጣት ይጠበቅበታል። ምክንያቱም በከፍተኛ ደረጃ ተጎዳው የአማራ ክልል ነው፣ ይሄ ግልጽ ነው። ይሄንን ለማሰብ አማራ መሆን አይፈልግም፣ ይሄን ለማሰብ የአማራ ብሔርተኛ መሆን አይፈልግም። ይሄን ለማሰብ አንድ ኢትዮጵያዊ መሆን ሰው መሆን ይበቃዋል። ይሄንን ጉዳይ ለማሰብ የተደረጉት ያዋረዱት የደፈሩት የገደሉት የዘረፉት ቦታ ሁሉ የተያዘበት በዚህ ነው። ይሄንን ናሽናሊዝም ይሄንን የኢትዮጵያ ናሽናሊዝም ገሎ ብሔራዊ ማንነትና ክብርን አዋርዶ የምትደራደረው ድርድርም ምን ከወኔ የሚታሰር ከስሜት የሚታሰር ሳይሆን ከምክንያትና ከእውቀትም ላይ ብታስበው ደርሰን የዚህ ዘመን ኪሲንጀሮች ነን፣ አደራዳሪዎች ነን፣ በቃ የሰላም መልእክተኞች ነን በሚል የተሸረጠ ሌላ አላማ ከኋላ ተይዞ እስካልመጣ ድረስ ይሄ ጉዳይ በቀጥታ የክልሉን ህዝብ ጉዳይ ይመለከተዋል። የክልሉ ህዝብ የአማራ ክልል ሆነ የአፋር ክልል ህዝብ በቀጥታ ተጠቂ ነው። የነዚህ የድርድር ሀሳቦች ህዝቡ ሊወያይበት የሚገባ ነገር ነው። መንግስት ብቻውን በተጽዕኖ ሊወስነው የሚችለው ነገር አይደለም። ይሄንን ነገር በወሰነው ቁጥር ወደ ሌላ አቅጣጫ የቆጡን አውርድ ብላ የብብቷን ጣለች ነው። የብብቱ ከተጣለ በኋላ ግን የሚመጡት ነገሮች አስቸጋሪ በመሆናቸው መንግስትም ይሄንን በሚመለከት ኃላፊነቱን ቀንሶ ወደ ህዝቡ ማዕከል ገብቶ ይሄንን ድል ምንም አማራጭ የለውም በመከላከል አያልቅም
በማጥቃት ነው ከግዲ ውጤት ነው የሚያስፈልገው ደጋግመን እንደምናገረው ድል አብሳሪ ነገር መሆን አለበት ኦፍ ኮርስ ጦርነት የካልኩሌሽን አይደለም የጉዞ ጉዳይ አይደለም ጦርነቱ ፈርጀ ብዙ በመሆኑ መንግስት በብቃትና በውጤታማነት ይሄንን ነገር መምራት አለበት ከልብ አመሰግናለሁ እንግዲህ ተደጋግሞ ተነስተዋል እንደው ወደ ባልደራስ መግለጫ ከመላፋችን በፊት መታሰብ ያለባቸው ጉዳዮች አሉ እንግዲህ የጸጥታው ጉዳይ ያስቸኳይ ጊዜ አዋጁ ህዝቡ በሁሉም አቅጣጫ ከፍተኛ ትብብር ያደረገ መረጃዎች እየሰጠ ነው አንዳንድ ጊዜ በተለይ በጸጥታ ሰዎች በኩል ዛሬም ድረስ ያልጠሩ ጉዳዮች አሉ መንግስት መፈተሽ ያለበት የጸጥታ ተቋሙን በጸጥታ ኃላፊነት ላይ ያሉ ብለን ከዚህ ቀደም አንስተን ነበር አሁን የቤንሻንጉል ጉምዝ ክልል ኃይል አዛዥ መነሳታቸው አንድ ነገር ሆኖ በሌሎች አካባቢዎች ሳይሆን በተደጋጋሚ የሚነሳው አንዱ ጉዳይ ከዚህ ቀደም ኦሮሚያ ክልል ውስጥ የሚፈጸሙ ድርጊቶች የባለ ስልጣናት አይቶ እንዳላየ መሆን ጉዳይ አለ አሁን የሀገር ህልውና ጉዳይ ነው መንግስት የማፍረስ ጉዳይ ነው ኢትዮጵያን የመናድና የመበታተን ጉዳይ ስለሆነ ባንድም ሆነ በሌላ መንገድ እዚህ አጀንዳ ላይ የበኩላቸውን አስተዋጽኦ ሊያደርጉ የሚችሉ ኢትዮጵያ በትከፈልም እናተርፋለን ብሎ የሚፈልግ ኃይል በመንግስት መዋቅር ውስጥ ይያለ ኢትዮጵያን ለማዳን የሚደረገው ጥረት እንግዲህ ብዙ ሀገሮች ላይ የተለያዩ ጦርነቶች ተደርገዋል ከሀገር ውጪም ከሀገር ውስጥም በተለይ የሳቦታጅ የአሻጥር ጉዳይ የጦርነት አንዱ ከፍተኛው አደጋ እሱ ነው እንግዲህ በተለያዩ የጦር ካምፖች በተለያዩ ቦታዎች ላይ ደባል ተልኮ ተሰጥቷቸው የሚመጡ በተለያዩ ኃላፊነቶች ላይ ያሉ መረጃ የማቀበል የተለያዩ ጉዳዮች አሉና ቤንሻንጉልን የሚያክል ክልል የአባይ ግድብ ያለበት ከፍተኛ የሆነ የጠላት አይን ያረፈ በት አንዱ ግንባር ላይ በዚህ ደረጃ የክሉ ልዩ ኃይል አዛዥ ማለት የክሉን የጸጥታ ተቋም የሚመራ ሰው በዚህ ደረጃ ካላፊነት እንዲወርድ ሲደረግ ምንም እንኳን ክሉ ዝርዝር ጉዳይ መግለጽ ባይፈልግም ብዙ ጉዳዮች አሉ። ከዛ መለስ እንግዲህ ሌሎች ቦታዎች ላይም ይሄ ክልል ሳይባል ሁሉም ላይ ተገቢ በተለይ እነሱ አሁን ውስጥቱን ከፍተኛ የሆነ ለመቦርቦር ባለስልጣናትን ለመግዛት በዚህ ደረጃ ኃላፊነት ላይ ያሉ ሰዎችን ኃላፊነታቸውን ተጠቅመው በአንዱም ባንዱ ላይ ለማስነሳትና በተለይ ደግሞ በሄር ተኮር ግጭትም ለማስነሳት የሚሞክሩባቸው ነገር ስላሉ መንግስት ካሁኑ ያደጋውን ደረጃ በሚገባ መረዳት አለበት። ይሄ ሲሆን እንግዲህ ምናልባት የተሻሉ ውጤቶች ሊመጡ ይችላሉ። ሌላው በህዝቡ በኩል የሚነሱ ጥያቄዎችን ባልደራስ ጠቅለል አድርጎ የጦርነቱ ሁኔታ በተመለከተ ትላንትና እንግዲህ መግለጫ አውጥቷል። በትላንትናው ዜናም እኛም ሽፋን ሰጥተናልና በተለይ በባልደራስ በኩል የተነሱት ጉዳዮችን እንዴት አያያቸው በዝርዝር እንግዲህ በዜናው ላይ መግለጫውን ለማንሳት ሞክረናል። ግን አሁን ካለው የኢትዮጵያ ተጨባጭ ሁኔታ አኳያ ተቃዋሚዎች በዚህ ደረጃ ኃላፊነታቸውን መወጣት የለባቸውም። አመሰግናለሁ ሀብቴ። እንደውም አሁን የባልደራስ ለእውነተኛ ዲሞክራሲ በኢትዮጵያ ውስጥ ባሉ የፖለቲካ ፓርቲ ትግል ውስጥ ሪሊ በወርቃማ ቀለም ተጽፎ የሚያልፍ ታሪክ ሰርቶ የሄደ መግለጫ ነው የሚል ሀሳብ ነው ያለኝ። መጀመሪያ ያው ባልደራስ በብሔር ያልተዋቀረ ፓርቲ ነው። በጣም በዜግነት ላይ ኦልሞስት የሚያምን ፓርቲ ነው። የጦርነቱን አካሄድ የኦህዴድ ብልጽግና እያለ ያው በነሱ ቋንቋ የኦህዴድ ብልጽግና በሚል ጦርነቱን አጠቃላይ የብልጽግናን የፖለቲካ አካሄድ የገመገመ መግለጫ ነው። የህዝቡን በተለያየ ቦታ ላይ የሚነሱ የህዝቡን መሰረታዊ ጥያቄዎች በትክክል ተገንዝቦ ለመንግስት ያቀረበ መግለጫ ነው። ይሄ ትልቅ ነገር ነው። በተለይ ጦርነቱን በሚመለከት ኢኮኖሚክ ሪፖርት አለው ከ280 ቢሊዮን በላይ የፈረሰው። ይሄ እንግዲህ ሌላ የተከታታይ 4-5 ኢትዮጵያን እንግዲህ አመታት በጀት ሊሆን የሚችል ጦርነት ያው ኢኮኖሚህን ያደቃል፣ የሰው ህይወት ይበላል፣ ማቴሪያልን ያጠፋል፣ ንብረትን ያወድማል፣ መሰረተ ልማትን ያጠፋል። እነዚህን ሁሉ ነገሮች ተመልክቶ እንዲህ እየተከፈለበት ያለበትን ጦርነት በመከላከል ላይ ብቻ እየቀለድክበት ከዓላማ ጉዳይ ሆኖ ወደፊት ብለህ በማጥቃት ሁሉንም አስተባብሮ መሄድ እንዳለበት ያወጣ መግለጫ ነው። ይሄ ትልቅ ነገር ነው። ውሱን መፈ ተሽ እንዳለበት አሁን ብልጽግና ከተረኝነት ስሜት ባለፈ ምክንያቱም የሚፈጠሩት ነገሮችና የሚሰጡት ነገሮችም ወሳኝ ናቸው። እንዲያውም አሁን አንዱም የባልደራስ መግለጫ በተዘዋዋሪ መንገድ ይሄ ብልጽግና ራሱ እንዲፈትሽ ካነሳበት ፖይንት ለምሳሌ አሁን የቤንሻንጉሉ ግለሰብ መነሳት፣ የልዩ ኃይል መነሳት፣ ይሄ በመንግስት ደረጃ ትልቅ ዜና ሆኖ የተነሱበት ጉዳይ ወንጀላቸው ተዘርዝሮ ጥፋታቸው ተገልጾ በከፍተኛ ደረጃ ላይ ይሄ የተያዙበት ነገር በህግ ተይዞ ጉዳዩ መስተናገድ እንዳለበት መገለጹ አስፈላጊ ነው። ሚስ የተደረገ ነገር ነው። ሌላው ሙሉ በሙሉ ስትመለከት ህዝባዊ ጥያቄዎች ናቸው። ጦርነቱ አሁን እንግዲህ ላለፉት 3-4 ወር በመንግስት ዳተኝነትም በመከላከያ ችግርም ሰርጎ ስለተገባባቸውም ከተፋከረ እና በጥላቻ ላይ ከተመሰረተ የፖለቲካ ትርክት በመነሳት የድርጊት ፕሮግራም በመነጩ ነገሮች መዋቅራዊ፣ መንግስታዊ፣ ፖለቲካዊ፣ ፓርቲያዊ፣ ክልላዊ ጉዳይ ናቸው ይሄንን ጦርነታው እንዲፋይን የሚያደርጉት እና በጣም ስንመለከት እንዲያውም አንድ የሚቀረው ጥናት መጠናትም ያለበት ሊሆን የሚችል ይህንን ጦርነት አሁን የወሎ ክፍለ ሀገር መያዝ በምን ምክንያት ነው ሊያዝ የቻለው? ጦርነቱ እንዴት ከትግራይ ሊወጣ ቻለ? የወጣባቸው ምክንያቶች በእውነት ውጊያ በመበላሸት በህወሓት ወታደራዊ ጥንካሬ መብለጥ ነው ወይ? በውጊያ የመከላከያ ሰራዊት ብቃት ማጣት ነው ወይ?
በምን አይነት ወታደራዊ አሻጥር ነው? በፖለቲካዊ ተጽዕኖ ነው? በምንድን ነው የተገዛው? እነዚህ ነገሮች በይበልጥ መታየት እንዲኖርባቸው ወደፊት እነዚህን መስመሮች ጠይቆ መሄድ የሚችል አቅጣጫ ተቋሚና እንደው ተከላላይ ጦርነቱን አጠቃላይ ሁኔታው ፕሮቶካርታ ነው ያስቀመጡት ብትል በጣም ስህተት አይሆንም? ሌሎቹ የፖለቲካ ፓርቲዎች ግን ከመንግስት ጉያ ተሸብተው እና ተደብቀው ነገ የሚመጣውን ነገር አናቅም በማለት በመንግስት ሳምባም የተነፍሱ ናቸው። በእርግጥ እንግዲህ አሁን ካሉት ተቃዋሚ የፖለቲካ ፓርቲዎች ለስልጣንም ያልተጠራ ኮርስ አሸንፈን ቢሆን አልጋበዝናችሁ ማለት መጋበዝ መብታቸውም ቢሆን ግን የኢትዮጵያን ፖለቲካ ለማረጋጋት ባለፈው ማንስተነው ነበር። ብልጽግናንም ሊያስገባን ነው ባልደራስንም ሊያስገቡት ይገባ ነበር። ከቂም እና ከበቀል ከወጣ ፖለቲካ ውጪ አርገው ባይመለከቱት ኖሮ ማለት ነው። ስትመለከት አፍረናት ይዝበት እንችላለን ተጽዕኖ ባይፈጥሩ በአቋም ከኛ ጋር አንድ ናቸው። የኛ ተቃራኒ የሆነ በጣም ዝባ ያመለካከት አለው የሚሉትን ፓርቲ ነው ያገለሉት። ይሄ እንግዲህ የቀሩት አሁን አብንም እና ኢዜማም የቀሩትም ይሄ እንግዲህ ምርጫ ቦርድ የመዘገባቸው ለምርጫ ተሳትፈናል ያሉ የፖለቲካ ፓርቲዎች ማናቸው በዚህ ደረጃ የጦርነቱን ወቅታዊ ሁኔታ በመገምገም መግለጫ ያወጡ የሉም። ይሄ መግለጫ ለመንግስትም ጠቃሚ ነው፣ ሊጠቀምበትም ከቻለ ውስጡንም ለመፈተሽም ከቻለ ይሄ በጣም ጥሩ ነው። እንግዲህ የለንም እንጂ ፓርላማ ኖሮን እንኳን ቢሆን ተወካያቸውም እንኳን እዛ ውስጥ ባይኖር እንደ ሀሳብ ሊነሳ የሚችል ነገር ነበር። ጠንካራ መግለጫ ነው፣ ይበል የሚያስብል ነው። ወታደራዊ ክስረቱን በተለይ በአማራ ህዝብና በአፋር ህዝብ ክልል ላይ እየደረሰ ያሉትን ነገሮች በደንብ አድርጎ ውስጡን የፈተሸ ነው። ምናልባት እንግዲህ ይሄ አይነት መግለጫ ሌሎችም ከዚህ ልምድ በመውሰድ ለተጨማሪ ሪፖርቶች ላይ ኦፍኮርስ የፖለቲካ ፓርቲ መግለጫ እንደመሆኑ መጠን ፖለቲካዊ ይዘቱ ያይላል። አዎ ፖለቲካዊ ይዘቱ ዞሮ ዞሮ እንወክላለን ለሚሉት ህብረተሰብ፣ ለአባላቶቻቸው ዞሮ ዞሮ ደግሞ ትልቁን ስዕል ስትመለከት ታላቋን ኢትዮጵያ ለማየት እንደዚህ አይነት ውስጡን ችግሮች ሁሉን የመረመረ ካድርባይነትና ይሄን ከፖለቲካ ስልጣኝነት ተስፈኝነት ጥቅምና ተንበርካኪነት በመውጣት የቀሩትን ተቃዋሚ ፖለቲካ ፓርቲዎች ቆመንልሃል አለን ለሚሉት ህዝብ አለኝታ መሆናቸው ሊያሳዩ የሚችሉበት ትልቅ ታሪካዊ ወቅትም ነው። ሀብቴ፣ በዚህ ወቅት አስመዝግበው ሊሄዱ የሚገባቸው የዚህ ታሪክ አካል መሆን እንዳለባቸው ቢረዱት ጥሩ ነው የሚል እምነት አለኝ። ከልብ አመሰግናለሁ። እንግዲህ የባልደራስ መግለጫ በተለይ ጦርነቱን መነሻና መድረሻ ብቻ ሳይሆን የጦርነቱን አካሄድና የማጥቃት እርምጃ በግልጽ እንዲጀመር ከመጠየቅ አልፎ በተለይ በአማራና አፋር ክልልን በተመለከተ የጦርነቱን ሸክም መንግስት እንዲሸከም ፓርላማዎቹ ለጦርነቱ የሚሆን ወጪ መሸፈን እንዳለባቸው፣ በክልሉ የደረሰውን ከፍተኛ ጉዳት ለማቋቋም እንዲቻል የፌዴራል መንግስቱ ለአፋርና ለአማራ ክልል የጦርነት ጊዜ በጀት ሊመድብ እንደሚገባ በግልጽ ያስቀመጡበታል። እንግዲህ ታስታውሳለህ፣ የህግ ማስከበር ዘመቻ ከተባለ በኋላ ትግራይ ውስጥ ህወሓት በተለያዩ አቅጣጫዎች ወረራ ለመፈጸም አንዱ በዚህ በዳንሻ በኩል የአማራ ክልልን ሰብሮ ለመግባት ለማለፍ ያደረገው ጥረትና በአማራ ክልል ጸጥታ ኃይል በኩል የነበረው ዝግጅት እንግዲህ እነ ጀነራል ሙሉ አለም እና ሰራዊቱ የተከበበ ሁሉ ከዳንሻ እንዴት ነፃ እንዲወጣ የተደረገበት አለ። የጦርነቱ ሸክም እንግዲህ በጦርነቱ የተጎዱ በየአማራ የተለያዩ ሆስፒታሎች ውስጥ እንዲታከሙ የተደረገበትና ለአማራ ህዝብ በአማራ ህዝብ በጀት ለአመቱ ሰላም ነው ተብሎ የተያዙ የሆስፒታል በጀቶች ሁሉ ለዚህ ጉዳይ ውለው ክልሉ 2 ቢሊዮን ብር ከፌዴራል መንግስቱ የበጀት ጉድለቱን ለጦርነቱ የዋለውን እንዲሰጠው ልመና ውስጥ የገባበትና ያ ብር ዛሬም ድረስ ለመሰጠቱ በእርግጠኝነት የማናቅበት ሁኔታ አለ። ስለዚህ የአማራን ህዝብ ለማድቀቅ በሚል ይሄን ጦርነት በአግባቡ አለመምራት እንደሚያስጠይቅ ይሄ ሊሆን እንደማይገባና ጦርነቱን በከፍተኛ ደረጃ በኃላፊነት ስሜት እንዲወጡ የሚጠይቅ ነው። እንዲህ አይነት ተቃዋሚ ነው የሚያስፈልገው እንጂ ሁሉም በሆዱ የሚባል ነገር አይሰራም። መንግስት ምክንያቱም መንቃት አለበት። አንዳንድ ጊዜ ለሀገር የሚያስቡ ፓርቲዎች በዚህ ደረጃ ግራ ቀኙን አይተው በአንድ በኩል ኢትዮጵያ ላይ እየመጡ ያሉ ጠላቶች የእነሱን አጀንዳ ውስጥ ለመከፋፈል የሚያደርጉትን ጥረት ሁሉ በዚህ መግለጫ ያካተቱበት አለ። ሌላው በመግለጫው ያነሱት የቤንሻንጉል ጉዳይ፣ የምስራቅና ምዕራብ ወለጋ ጉዳይ፣ በዛ አካባቢ የሚንቀሳቀሰው የሽብር ኃይል እንግዲህ የተረኞች ነን የሚለው ይሄ የኦሮሞማ ጉዳይን በግልጽ አንስተዋል። እዚህ አካባቢ የሚደርሱ ጥፋቶች ላይ ሙሉ ለሙሉ የህወሓት ፍላጎት የለባቸውም ወይም የህወሓት እጅ የለባቸውም ማለት ባይቻልም በየክልሎቹ ያሉ ኃላፊዎች ተጠያቂነት ኃላፊነት ጉዳይ በግልጽ ከዚህ በፊትም ተደጋግሞ ተነስቷል። ዜጎች ቄራ በተለይ አማራ ቄራ ያደረጉባቸው እነዚህን ክልሎች በአግባቡ መፈተሽና በየደረጃው ያሉ በኃላፊነት መጠየቅ ያለባቸው ሰዎች መጠየቅ አለባቸው። የመከላከል ጦርነት የሚባል መቆም እንዳለበትና የማጥቃት እርምጃ መወሰድ እንዳለበት፣ ምክንያቱም በየግንባሩ የሚመጡ ቅሬታዎች አሉ። ዛሬ ድረስ ክተት ከተባለ በኋላ ፋኖ ተዘጋጅቶ በሰሜን ግንባር አካባቢ በተለይ አሁንም ድረስ እየጠበቀ ያለባቸው በጎንደር አካባቢ ቦታዎች አሉ። ሄዶ አጥቅቶ ይሄ ኃይል ደጀኑን የሚቆርጥበትን የተጨማሪ እንቅስቃሴ ተጨማሪ ጥፋት የማያደርግበትን ሁኔታ ለማመቻቸት የመንግስትን ውሳኔ ተጠብቆ የሚባል አማርኛ መቆም አለበት። ምክንያቱም ወራሪ ኃይል ነው፣
ፋሺስት ኃይል ነው ለህፃናት ለሴቶች ለንጹሃን ሚራራ ኃይል አይደለም ስለዚህ ጦርነት እየተደረገ ያለው ከአሸባሪ ጋር ነው አሸባሪን ደግሞ በየትኛውም ቦታ የታጠቀው ኃይል በአግባቡ ተመርቶ ስንቅትጥቅ ቀርቦለት ያለበት ጉርጓድ ድረስ ሄዶ መዋጋት መቻል አለበት እነሱ እየመጡ ተጨማሪ ጥፋት ተጨማሪ ንጹሃን የሚገሉበት ከባድ መሳሪያ የሚተኩሱበትና እንዲህ አይነት እንቅስቃሴ የሚያደርጉበት ሁኔታ በአግባቡ መንግስት አጥኖ ባላፊነት ስሜት እንዲወስድ የሚጠይቅ መግለጫ ነው እንዲህ አይነቱ መግለጫ መኮንን በአገሪቱ ውስጥ ያለውን ሁኔታ ለመገንዘብ ነው የቀውስ አመራር እንዲኖር ይጠይቃል እንግዲህ ይሄ ተደጋጋሚ በህዝቡ ሲነሱ የነበሩ ጥያቄዎች ነው ጠቅላይ ሚኒስትሩ ብቻቸውን ወይም ይሄ የብልጽግና ፓርቲ በገዢው ፓርቲ የበላይነት ቁጥጥር ስር ባሉ ሚኒስትሮች ባለስልጣናት የጸጥታ ኃላፊዎች የተዋቀረው ያስቸኳይ ጊዜ እዝ ብቻ ውጤት ሊያመጣ ይችላል ብሎ ማሰብ ቀልድ ነው ስለዚህ የቀውስ ጊዜ አመራሩ ሁሉንም ወገኖች ከፓርቲ ሳጥን ውስጥ ወጣ ሀገሪቱን የሚመለከት ምክንያቱም ደባል የፓርቲ ፍላጎት ያላቸው በከፍተኛም በዝቅተኛም በማከለኛውም የጸጥታ መዋቅር ውስጥ የተለያየ ፖለቲካ ኃላፊነት ውስጥ ይኖራል ባንድም ሆነ በሌላ መንገድ ከዚህ ኃይል ጋር የሚተባበር ወይም አይቶ እንዳላየ የሚሆን ወይም ሂደቱን በአሻጥር ለማዳከም ይፈልግ ወይም ኔጋ ኔውም በርጋኛ ስልጣን ጋር አይመጣም ወይም ይሄኛው ማይሰራ ከሆነ ደግሞ በዚህ በኩል ለመራመድ ፍላጎት አለን የሚሉ አገሪቱ ብትቆረስ የሚፈልግ ኃይል አብሮ ያለበት ሁኔታ እንዳለ በግልጽ መናገር የሚቻልበት ሂደት አለ ስለዚህ መንግስት ኢትዮጵያን አድናለው ኢትዮጵያን እከላከላለሁ የሚባል ከሆነ ይሄ ጦርነት ባጭር እንዲቀር ተገቢውን የሆነ ኃላፊነቱን መወጣት መቻል አለበት ይሄን ደጋግመን አንስተናል ሌላው እንግዲህ በአካባቢው ያሉ አገሮችን በኢትዮጵያ ላይ ለማስተባበር የተለያዩ ተቋማትን በኢትዮጵያ ላይ ለማስነሳት የሚደረግ ነገር አለ ታስታውሳለህ እንግዲህ ከኢጋድ አባል ሀገሮች አንዷ ኤርትራ ነበረች ህዋት ስልጣን ላይ ያለ የምዕራብ ዓለም በኤርትራ ላይ የሚያደርገውን ተጽዕኖ ኢጋድ ተጨማሪ ዱላ ስለሆነ ኤርትራ ላይ ወጣችበት ሂደት አለ ኢጋድ ያው ጥርሳልባ አንበሳም ቢሆን በአካባቢው ሀገሮች እንደ ተቋም ደግሞ ለመጠቀም ፍላጎት አለ የአሜሪካ የወቅቱ አስተዳደርም እንግዲህ ከኬንያ ከሴኔጋል ከናይጄሪያም ከሌሎችም ሀገሮች አልፎ ደግሞ ኢጋድም አካባቢ እንደዚህ ውይይት እያደረገና ኢጋድም ባለፈው ያወጣው መግለጫ አለ ጦርነቱ ያለ ቅድመ ሁኔታ እንዲቆም ድርድር የሚጀምር የሚለው ነገር ይሄ ከበሮ ከያቅጣጫው የሚመታበት ሁኔታ አለ ዛሬ ተነስተው ለአማራ ህዝብ አሳቢና በጦርነቱ ሳቢያ ጉዳት እየደረሰባቸው ላሉ ከመጀመሪያ ጀምሮ ባላቸው ተጽዕኖ ባላቸው ግንኙነት ባላቸው ዝምድና ከዚህ አሸባሪ ኃይል ጋር ምክንያቱም መንግስት የመንግስትን ስልጣን በተቆጣጠረ ጊዜ ያላቸውን ግንኙነትና አላስፈላጊ የጥቅም ግንኙነት አላስፈላጊ የታዛዥነት ግንኙነት መሰረት በማድረግ እየደገፉ ያሉ ኃይሎች የእርዳታ ስርጭቱ በዛ በኩል እንዲሆን ማድረግ የሚችሉበት ሁኔታ ነበረ እንግዲህ ታስታውሳለህ እስከ ባህር ዳር ድረስ የሄዱ ተፈናቃዮች ተጎብኝተዋል ዓለም አቀፍ የረድኤት ድርጅቶች በጦርነት ውስጥ ላሉ እንዲሰጡ እየተጠየቀ ነው ትግራይ ውስጥ ጦርነት ነው ያለችው ትግራይ በዚህ አሸባሪ ኃይል ቁጥጥር ስር ነው ያለው ትግራይ ውስጥ ላለው ወገን ምግብ እንዲቀርብ እየተጠየቀ በከፍተኛ ደረጃ ከ18000 ሜትሪክ ቶን በላይ እንዲገባ ተደርጓል ህዋት ግን ለመነገጃ ዛሬም ምግብና መድኃኒት ተከልክሏል ይላል እስከ ቅርብ ጊዜ ድረስ በአፋር አሁንም እየገባ ያለበት ሂደት አለ ችግር ያለባቸው ህጎት ተግባር ላይ ተሰማሩ በመንግስታቱ ድርጅት ስም ያሉ ሰራተኞች የተያዙ አሉ የነዛ ጉዳይ የተባበሩት መንግስታት ስለጮኸ የኢትዮጵያ መንግስት ደንግጦ የኢትዮጵያን ህልውና የኢትዮጵያን ብሔራዊ ጥቅም አሳልፈው የሚሰጡ ምክንያቱም ያንን ላለማድረግ ተስማምቶ የሚገባ ኃይል ስለሆነ እነዚህ ኃይሎች ጮሁ ብሎ መፍታት የሚቻልበት ሁኔታ የለም ስለዚህ በተለይ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ጣልቃ እንዲገባ ለማድረግ ወደ ትግራይ የሚሄደው እርዳታ ተገድበዋል የሚለው እንቅስቃሴ እዚህ ጦርነት ከፍተ ሽብር እየፈጠርክ መንገዱን ሁሉ ዘርፈ እየወሰድክበት ይሄንን ጥያቄ ማንሳት ይችላለው ህዋት ይሄን ጥያቄ ምናልባት ለዓለም አቀፍ ተጽኖ ለመዋል ከሆነ የአሜሪካ ውጭ ጉዳይ ሰሞኑን እያደረጉት ያለው እንቅስቃሴ በትላንቱም ውይይት አንስተናል እዛም ኬንያ ከደረሱ በኋላ ያነሷቸው ሀሳቦች አሉ ያለምንም ቅድመ ሁኔታ አሁንም ጦርነት ይቁም የሚለውን ነገር ሌሎችም ሀገሮች እንዲያስተጋቡ ተጽኖ የማድረግ ጉዳይ አለ ኬንያ እንግዲህ በጸጥታው ምክር ቤት አባል በተለይ ጉዳይ አለ ምንም እንኳን ድምፅ በድምፅ የመሻርም ሆነ ድምፅ የመስጠት ጉዳይም ባይሆን በዛ ደረጃ ያላትን አጀንዳ ለማስያዝ ያላትን አላማና ቦታ ለመጠቀም ፍላጎት ያለ ይመስላልና ጉዳዩን እንዴት አየው በተለይ ጫናውን በተመለከተ የኢትዮጵያ መንግስት በይፋ ምላሽ ሲሰጥ ሲናገር አይታይምና ውስጡን የሚሰራ ስራ አለ ተብሎ ለመጠርጠር የሚቻልባቸው ድሮች አሉና ለዚህ ያለው ሁኔታ ምን ይመስላል? አመሰግናለሁ ሀብቴ። ያው እንደምታውቀው እንግዲህ ኢትዮጵያ አሁን ባለባት ወይም ባለችበት ሁኔታ ያለው የዓለም አቀፍ ተጽዕኖ እጅግ ኃያል ነው። የብሊንከን መንግስት የህወሓት ማዕከላዊ ኮሚቴ አባል እስኪመስል ድረስ ራሱ አንቶኒ ብሊንከን ጠቅላላ እየተንቀሳቀሰ አንድ ትልቅ ዘመቻ ነው የያዙት። ይሄ ዘመቻ ያው ይታወቃል አሜሪካኖች የፈለጉትን ጉዳይ እስኪያስደረስ መሬት ላይ እስኪሰሩ ድረስ በእንዲህ አይነት ሁኔታ ላይ መሄድ መቻላቸው እጅግ በጣም የተለመደ ነው። ዲፕሎማሲያዊ ውጊያውን ግን በሚመለከት በፎርፌ ልንሸነፍበት የማይገባ
ነገር ነው። አሁንም የውጭ ጉዳይ ሚኒስቴር ይሄን ነገር የሚመለከቱ የቀድሞ ዲፕሎማቶች መጥተው ሰርተው በመንግስት በኩል ምንም ነገር የለም። ያሳዝናል። እንግዲህ አሁን ይሄ መከላከያም ላይ የምናነሳው ጦርነቱም ላይ ጉዳይ ነው። ጠቅላይ ሚኒስቴሩ የሚመሩት መንግስት በዝምታ ማታልፋቸው ጉዳዮች አሉ። አሁን ይሄ በተለይ ዓለም አቀፍ መረጃውን የሚያጮሁን እስካረበሻቸው ድረስ ይሄን ነገር በሚመለከት እየተሰራ ያለው ትልቅ ነገር ነው። ኢቭን ለምሳሌ አሁን የተባበሩት መንግስታት ድርጅት ለወያኔ ምኮ ቢሆን ከፍተኛ ቦታ እየተዘረፉት ጠቅላላ የሚዋጋበት የሚዘርፍበት ሰው የሚያመላልስበት መሳሪያ እየጫነ አማራ የሚያፋርን ህዝብ የሚገልበት መኪናዎች ሁሉ እየገቡ እዛ የሚታገቱ ነው። በቀን 200 መኪና እንዲገባ መፈቀድ አለበት በሚል ተጽዕኖ ነው። ይህንንም ራሱ እያጋለጠ በማስረጃ እያወጣ የዓለም አቀፍ ህብረተሰቡ በተለይም የአሜሪካንን ተጽዕኖ በተባበሩት መንግስታት ድርጅትም ሆነ በአውሮፓ ህብረት ላይ ይሄንን ኢቨን ኢትዮጵያውያን በእያንዳንዱ በተለያየ ቦታ ጋር እንኳን ያሉት ድምፃቸውን እንዲያሰሙ የተጠናከረና የተሟላ መረጃ በመስጠት ሲቃወም ይህንን ዲፕሎማሲያዊ ውጊያ ሲቋቋም አትመለከተውም። ይህ እንግዲህ አሁን አጠቃላይ የመንግስት ድክመት አድርጌ ነው ማስበው። ግን በሁሉ ነገር ላይ ኤክስኪውዝ የሚሰጥ መንግስት ደግሞ ሊሆን አይገባው። በሁሉም መስመር ላይ በእያንዳንዱ ጉዳይ ላይ ፌል የምትደረግበትን ነገር መስጠት ነገር አይገባም። መደረግ ያለባቸው ነገሮች አሉ። ብዮቱት አሁን ለምሳሌ በኢትዮጵያ በኩል ምን ያክል ተሽከርካሪዎች ገብተዋል፣ ምን ያክሉ ተመልሰዋል፣ ምን ያክሉ እስካሁን ድረስ ሄደዋል፣ በአማራ የተደረገው ነገር ምን ይመስላል፣ በአፋር ጋር ያለው ነገር ምን ይመስላል የሚል ኢቭን በመረጃ ድህነት ላይ መረጃን በማቀብና በመያዝ ዓለም አቀፍ ድምፁ ኢትዮጵያውያን እንዲያውም ገባ። ከእለት ወለት ይህን ጦርነት በሚመለከት የአሜሪካን ወታደሮች ገቡ፣ ማዕቀብ ተደረገብን፣ ወያኔ ሊያመጡብን ነው የሚል ስነ ልቦናዊ ጫና፣ ፍርሃት፣ መርበድበድ፣ መጨነቅ፣ መጪውን ጊዜ ምንድን ነው የያዘው ነገር ብሎ በቃ እንደ እርጉዝ ቀን የመቁጠር ሀሳብ እንዲሆን ያደረገው ያው የመንግስት ሁኔታ ነው። ውጭ ጉዳይ ሚኒስቴር በተገቢ ሁኔታ ይህንን እየሰራ ነው ወይ? ትልልቅ ሀገራት ያሉ ሚስዮኖቻችን ይህንን ይሰራሉ ወይ? እየሰሩ አይደሉም። ሮንግ ታይም ላይኖች ኤምባሲዎቹ በሙሉ ጋዜጣ ሲያነቡ የሚውሉ ናቸው ብለው ወደ ሀገር ውስጥ ይምጠዋሉ። አንዳንዶቹ ነገሮች ሪሊ በጣም ግራ የሚያጋቡ የሚያስቸግሩ ፖለቲካችን ነው ራሱ ጭራሽ የብልጽግና ፖለቲካ ታሞ ምን በቃ ቤዝ ቤዝ ላይ ያለ ፓርቲ ነው እንደ ፓርቲ። እውነቴን ነው። ምክንያቱም በዚህ ጊዜ በከፍተኛ ደረጃ ብዙ ነገር ሊሰራ የሚገባበት በአፍሪካ ህብረት ደረጃ እንኳን ጉዳዩን አፍሪካዊ ለማድረግ የተደረገ ጥረት የለም። ይሄ በጣም የሚያሳዝን ነገር ነው። የአፍሪካ ጉዳይ አፍሪካውያን ማለቅ አለበት ተብሎ አዲስ አበባ ውስጥ ነው ያለው የአፍሪካ ህብረት መቀመጫ፣ የዩናይትድ ኔሽን ሪጂናል ኦርጋናይዜሽን ኢትዮጵያ ነው ያሉት። ኢቭን ዋን ቱ ዋን እነዚህ ነገሮች ኢቭን እያንዳንዱ የመንግስት ባለስልጣን የፓርቲ አባላት በሚመለከተው ኃላፊነት በመውሰድ በተለያየ ቦታ ላይ በቃ በግሩፕ በየሀገር በሪጅን ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ እያልክ እየጠራ ታሪካዊ ወዳጆቻችን እንኳን የነበሩ ለምሳሌ አሁን የአፍሪካ ሀገራቶች በከፍተኛ ደረጃ ብል በቃ ከኢትዮጵያ ጎን የሚቆሙ በዚህ በኩል ማስቆም ያልቻልነው ነገር ምንድን ነው? የአፍሪካ ህብረትን አቋም ሌት ነው። በተቋማት አኳያ የሰራናቸው ስራዎች በጭራሽ ሊትራል የለም። ወንድሜ ጓዴ ተባብሎ ለባህለ ሲመት የፓርቲ መጠራራቱ ያው የአፍሪካ መሪ እንዴት በሚያሸ ሲያሸንፍ እንዴት ስልጣን ላይ እንደሚቆይ የሚታወቅ ነገር ነው። እና በዚህ ደረጃ ላይ በዲፕሎማሲው የተበለጠውን ነገር አሁንም መንግስት ሲንቀሳቀስ አይታይም። ዳተኝነት አለበት። ይህ እንግዲህ በቃ ተቋሙ እንደ ተቋም የለም፣ ቀፎውን የያዘ ድርጅት ነው። ይህ እኮ ትናንትና በእነ እንዳልካቸው መኮንን ጊዜ በቃ ምን እንዳልካቸው መኮንን ለተባበሩት መንግስታት ድርጅት ይወዳደር ነው የሚባል እንደና አክሊሉ ሀብተወልድ አይነት ነገር ምን ከአለም ሀያላን ጋር ቆመው ከሁለተኛ ዓለም ጦርነት በኋላ የተሟገቱበት እነ ዶክተር ምናሴ ሀይሌን ያነዛን ቪዲዮዎች ታውቃቸዋለህ። በከፍተኛ ደረጃ የኢትዮጵያ የውጭ ጉዳይ ሚኒስቴር መስሪያ ቤት በከፍተኛ ደረጃ ትልቅ ነገር የነበረው ነበር እና አሁን ግን በዛ ደረጃ ላይ ይገኛሉ ወይ? አቋማዊ ብቃቱ ምን ያክል ነው? አሁን ደግሞ እንደገና በሜሪት ነው የሚሾመው ነገር የምትለው በዚህ ላይ ያለ የለም። ኢቨን አሁን የዚህ ፖለቲካ ፓርቲዎች እራሱ ሀገራችን ውስጥ ያሉ ተቃዋሚ ፓርቲዎች እንኳን ይህንን ጉዳይ እኮ በሚመለከት ኢሾዎችን ሲያዩት አታይም። እዛው መንግስት በሰጠላቸው አጀንዳ ውስጥ ብቻ ተቀርጸው ነው የሚንቀሳቀሱት። ይሄ እኮ በከፍተኛ ደረጃ ሊሰሩ የሚችሉ ድርጅቶች ናቸው። አሁን ቁጭ ብሎ ከዜና ባሻገር የብሊንከንን እና በቃ የአውሮፓ ህብረትን ብቻ መግለጫ እየተከታተለ በማዕቀብ ነው የሚል የህዝቡን ስነ ልቦና የሚንድ ተግባር ላይ መሳተፍ የለበትም። በዚህ ላይ በከፍተኛ ደረጃ ይህንን ነገር ማስራት፣ ማስተናት፣ ሎቢ ማድረግ፣ መግዛት ሁሉ እየተቻለ በከፍተኛ ደረጃ ሊሰሩ እንደሚችሉ በቀደም ነው ከአንተም ጋር ስንነጋገር ነበር። ውጭ ጉዳይ እኮ ሚኒስቴር ወያኔ ብቃት የለውም። ያው በሙሉ ምር ከጫካ የመጣ ሰው ነው። ከስምንተኛ ከስድስተኛ ክፍል የነበረ ሚኒስቴርም ጀነራል መሆኑ የተሾመ ነው። በኋላ ግን እነ ፓትሪክ ጊሪስን እየገዙ እየተቀጠረ እንግዲህ $10,000 ዌብሳይት እየጻፈ በኢትዮ ኤርትራ ጦርነት ጊዜ ታስታውሳል። ያ ደግሞ ማን ኢብራሂም ነው የሚባል አንድ ለንደን የነበረ ካርቶግራፍ ማፈር እንዲሆነ ባለሙያም እኮ መግዛት ይቻላል። አሁን ባለሙያ መግዛት ይቻላል። እውቀት ያላቸውን ሰዎች መግዛት ይቻላል። እነዚህን ሰዎች በአማካሪነት ይህንን ኃላፊነት እየሰጣ ቢያንስ የውጭን ጦርነት ሊቋቋሙ የሚችሉ በዲፕሎማሲው ረገድ በጣም ብዙ ጥናት ያጠኑ የአፍሪካ ኤክስፐርቶች፣ የምስራቅ አፍሪካ የኢኮኖሚ የፖለቲካ ዲፕሎማሲ ኤክስፐርቶች በዚህ ላይ እጅግ በጣም ብዙ የሰሩ ኢቨን በምዕራቡ ዓለም የነ ባይደንን እኮ ፖለቲካ የሚቃወሙ እኮ ትልልቅ
የፖለቲካ ሰዎች አሉ ዛው እነሱ ማከለ ያለ ይሄን ነገር እየሰራ ያለማከፍ ተቃውሞ ነው። አሁን ለምሳሌ ቲቦር ማጅቆ አሜሪካዊ ነው እንዴት ነገር አድርጎ ይሄን ጦርነት ከአሜሪካ መንግስት በተለየ ሁኔታ እንደሚያዩ እነ ቴልትማን እንዴት ክሪቲሳይዝ እንደሚያደርጉ ብዙ ኮንፈረንስ ኦፍ ኢትዮጵያ አሉ ውጭ ሀገር ማን ነው ይሄን ሃንድል ያደረገው ኤክስትራ ማይል ሄዶ እነዚህ ማን ፈልጎ አሰርቷል ይሄ ሁሉ እንግዲህ ጠቅላላ ነገር ኤቭሪ ታይም የሚነሱ ነገሮች ዝም ብለን ፓሲቭ ሆነን መቀበልና መረከብ አለብን ወይ ብለን ስታስብ ይሄ ነገር አይደለም ኢቭን ለምሳሌ አሁን እኮ በዲፕሎማሲው የቀድሞ የአሜሪካን አምባሳደሮች ከነሺን ጀምሮ ብራዚሊያ ነቲቦርናጂ ምናምን ጀምሮ በኢትዮጵያ ጉዳይ የሚሰጡት የሚደመጥ ነገር ነው ኢቭን ተቃዋሚ የሆነ ከአሜሪካ መንግስት አሁን ከነ ብሊንከን አቋም ከነ ባይደን አቋም ጋር የተለያየ ሁኔታ ኬሪየር ዲፕሎማት ናቸው ስለ ኢትዮጵያ በቂ እውቀት ያላቸው ናቸው ይህንን ይዞ በማውጣት አውትሶርስ እያደረከው ከተለያዩ ኢኮኖሚስቶች ሲንዲኬትድ የሆነ ኢኮኖሚስት በማዘንት ኢኮኖሚስቶች የሚሰሩትን ሎቢ እያደረ ብዙ ነገር እኮ ሊሰራ የሚቻል ነገር አለ ሀብቴ ግን በቃ ምንም ነገር የለው አይ ዶንት ኖ እንግዲህ ሁሉ ቀን አንዳንድ ሰዎች አሉ አስተያየት ይሰጣሉ ጠቅላይ ሚኒስትሩን በመጥላት በግልጻቸው ለመቀጥቀጥ እሳቸውን ዋጋ ሚና ድርሻ ኃላፊነት የማሳነስ ጉዳይ አይደለም ኤቭሪ ኢሹ ዞሮ ዞሮ ከመንግስት የሚወርድ ስላልሆነ ነው ኤቭሪ ኢሹ ከጠቅላይ ሚኒስትሩ ከአመራር የሚወርድ ነገር ባለመሆኑ ነው ለምሳሌ አሁን ዛሬ ኬንያ ውስጥ ያሉ ኢትዮጵያውያን ኤምባሲ ብዙ ነገር እኮ ሊያጠናክር የሚችልበት ነገር ነበር በክሊንተን ላይ ተቃውሞ ሊነሱ የሚችሉ ብዙ ነገሮች መስራት የሚቻል ይሄንን ግን ቁጭ ብሎ ሊሰራ የሚችል ሰው መመደብ አለ ከሌለም እኮ ትገዛለህ ቴክኖክራት እኮ ይሸጣል ዛሬ ሰርቪሱን ትገዛዋለህ አሁን እኮ አብዛኛው በሽግግር መንግስት ጊዜ እነ ሳሙኤል ሃተን እየመጡ ኮሚሽን ደግሞ እነ ፍራንሲስ ፉኪያማ ወያኔን ያማክሩ ነበር እየመጡ እና እንደዚህ አይነት ስራ መሰራት መቻል አለበት እና እንደ ሁሉ ቀን የምሬት ትንታኔ እንዳይሆኑሉ ያው አገራችንን ስለምንወድ ስለ ኢትዮጵያ ህዝብ ምን ትልቅ ስሜት ስላለን የምንሰጠው አስተያየት ነው ይሄ መቼስ እንጂ የፖለቲካ አቋም ኖሮን የጥላቻ ማራመጃ መድረክ አይደለም ከልብ አመሰግናለሁ አሜሪካ እንግዲህ ከዚህ ቀደም በተለይ ህወሓት ስልጣን ላይ ያለ ታራምደው አቋም ቢያንስ እንደው ለከንፈር መጠጣውን በሪፖርታቸው ኢትዮጵያ ህዝብ ላይ እየደረሰ ያለውን ችግር አልፎ አልፎ በአመታዊ ሪፖርት የሚያነሱበት የሚወቅሱበት ሁኔታ ነበር አሁን ነገሮች እየተለወጡ ሄዱበት አለ እንግዲህ ከሊግ ኦፍ ኔሽን ላይ አጼ ኃይለ ስላሴ ያቀረቡትን ክስ በጊዜ የነበረው ሁኔታ ከመፍረሱ በፊት እንግዲህ ውድቅ ሲያደርግ ኢትዮጵያን ደግፈው ከቆሙ ሀገሮች መካከል አሜሪካ አንዷ ነች ቀደም ሲል የነበረን ግንኙነት ላይ የተፈጠሩ ችግሮች ቢኖሩም በዚህ ደረጃ ከኢትዮጵያ በተቃራኒ የቆመችው እንግዲህ ደርግ ከወጣና ከመውጣቱ አዜማ ጀምሮ ያሉ ጉዳዮች ናቸው ከዛ በኋላ ይስተካከላሉ የሚስተካከሉ ይመስልና የማይስተካከሉ የሚመስሉ ግንኙነቶችም አልፈዋል ስለዚህ የአሜሪካ የወቅቱ አስተዳደር እዚህ በከፍተኛ ደረጃ ያሉ ኢትዮጵያውያን ድምጻቸውን ለመጠቀም በሀገራቸው ላይ የተወሰደ ያለውን አላስፈላጊ ጫና በመቃወም ያደርጉትን ሁኔታ ትውልድ ኢትዮጵያውያንን በአግባቡ ማዳመጥ ለአንድ ቡድን ብሎ አሜሪካም ጥቅም ማያስከብር እርምጃ መውሰድ ተገቢ አይደለም ኢትዮጵያውያን እንግዲህ ይህንን ጫና ለመቀነስ በየቦታው የሚያደርጉት አለ በመጪሁድ በተለያዩ ዓለማት እንግዲህ በተመሳሳይ ቀን ሰላማዊ ሰልፎች ተጠርተዋል በዚህ ሰላማዊ ሰልፍ ወጥቶ ድምፅን ማሰማት ያስፈልጋል በሌላ በኩል መንግስት ይህንን አጋጣሚ ካልተጠቀመና አገር ውስጥ ያለውን መሰረታዊ የፖለቲካ ችግር ማስተካከል ካልቻለ ይህን ወርቃማ እድል በማበላሸት የራሱንም የኢትዮጵያንም እድል የሚያበላሽበት ሁኔታ ሰፊ ነው የሚሆነው ስለዚህ ከስልጣን በላይ አገር ከስልጣን በላይ ህዝብ ብሎ መመልከት ያስፈልጋል የቁማርና ያሻጥር ጉዳይ መቆም አለበት አጣያ አካባቢ ከራቆሪ አካባቢ ይሄ ኃይል ባንድም ሆነ በሌላ መንገድ ህዝብ እንዲያጠቃ የሚደረጉ ሴራዎች ከዚህ ቀደም ኦነግ ሽኔ ቆሞ እዛ አካባቢ ምን ጥፋት እንዳደረሰ እዚህ ግባ የማይባል ኃይል ህዝቡ በተኛበት እንዴት አይነት ውንብድና እንደተሰራ የሚታወቅ ነው በዛ በግንባር ቀደም ተጠያቂ ከማንም በላይ መንግስት ነው በዛ ኃላፊነት ያልተጠየቀ መንግስት ዛሬም ይሄን ጦርነት በአግባቡ ባለመምራትና እዛ ህዝብ ላይ የሚደርሰውን መከራና ችግር የበለጠ እዛው እንዲያደቅ ለማድረግ የሚደረገው ነገር ይሄ ተገቢ አይደለም መታረም አለበት ሁሉም እንግዲህ ኢትዮጵያን ያላቸውን ልዩነትና ያላቸውን የፖለቲካ ጥያቄ ሁሉ ወደ ጎን በማድረግ አመራሮቹ የታሰሩበት ባልደራስ ሳይቀር ለሀገር የሚጠቅም ይሄ የቀውስ ጊዜ አመራር አድርጎ በጦርነቱ መሸከም አለባችሁ ያለምንም ቅድመ ሁኔታ ጦርነት ቦታ ላይ ለተሰለፉ ኃይሎች ስንቅና ትጥቅ መቅረብ አለበት ብሎ ጥያቄ ሲያቀርብ ምን ያህል ለሀገር ለህዝብ እየታሰበ እንደሆነ በአግባቡ መረዳት ያስፈልጋል ከፓርቲ አጥር ውስጥ ወጥተው እንደ ሀገር የሚናገሩትን ኢትዮጵያ የሚናገሯትን አገር በአግባቡ ለመጠበቅ በአንድም ሆነ በሌላ መንገድ የያዙትን ኃላፊነት ለዚህ ህዝብና ለዚህ ሀገር ጥቅም ማስከበር አለባቸው እርግጥ ነው
አሁን ያለንበት ጊዜ ቀደም ሲል በበርካታ የሥራ ዘርፎች ስኬታማ የሆኑ ዲፕሎማቶች ያሉበት አይደለም። ነገር ግን መንግስት ይሄንን ክፍተት ለመሙላት የቀድሞ መከላከያ ሰራዊት አባላት የታጠቃችሁ መታጠቅም ትችሉ ኑ ያለውን ያህል ዲፕሎማቶችን ጨምሮ ከዚህ በፊት አንስተናል። በውጭ ሀገር ያሉ ሙራን በርካታ ሀገራቸውን የሚወዱ ባላፊነት ስሜት ሌላው ቀርቶ ባላቸው ሰዓት እንኳን በየአቅራቢያቸው ቆንስላ በየኤምባሲው ይሄዱ ዝም ብሎ ገንዘብ አምጡ ብቻ ሳይሆን ገንዘብ የማሰባሰብ የፈንድሬዚንግ ብቻ ሳይሆን የኤምባሲዎች ኃላፊነት በዚህ ደረጃ በየስቴቱ ያለውን ኢትዮጵያዊ ትውልደ ኢትዮጵያዊ አስተባብረው እንደ ኢትዮጵያ ጉዳይ ኃላፊነታቸው እንዲወጡ ማድረግ የሚችል ይሄንን ያያገዙ የተንቀሳቀሱ ያሉ ሰዎች ጋር ጥብቅ ግንኙነት ማድረግ የትኛው ሴኔት የትኛው ኮንግረስ አባል በየስቴቱ አናገራቹ ተናገሩ ምን ተባለ ምን አቋም ያዙ ምን አራመዱ ምን ተናገሩ የሚባል ነገር እነሱ ቀንና ሌሊት ይሄ የጥፋት ቡድን ደህጋዊ አካል እንዲቆጠር የተለያየ እንቅስቃሴ ያደረጉ የተለያየ አጀንዳዎችን እየሰጡ ሁኔታውን ሲያመቻቹ በተቃራኒው ህዝብ እየተገደለበት አገር እየፈረሰበት ያለው ኃይል ደግሞ በዛ ደረጃ ኃላፊነቱን መወጣት አለበት። ይሄ ጫና እንግዲህ መንግስት በአግባቡ መሬት ላይ ያለውን ጦርነት ባስቸኳይ ማጠናቀቅ የሚችልበትን ሁኔታ ካደረገና የሚነሱ ቅሬታዎችን የሚነሱ ችግሮችን የሚነሱ ያሻጥር ጉዳዮችን መፍታት ከቻለ ባላፊ ልክ ቤንሻንጉል ክልል የጸጥታ ሰዎች እንደተነሱት ጦርነት አባላሽ ተብሎ ህዝብና ሀገር ለመሰዋትነት የተሰጠ ካለ እጁን ከዛ ቦታ እንዲያነሳ ማድረግ ባላፊነት ላይ ያሉ ሰዎች ተገቢ አመራር ማይሰጡ ከሆነ እዛ መሬት ላይ ያሉ ሰዎችን ማጋለጥ አለባቸው። በእንካ በእንካ ይሄ ኃይል በምንም መንገድ ተጨማሪ ጥፋት የሚያደርስበት ሁኔታ የለም። ገና ለገና 4 ኪሎ አይመጣም ተብሎ ጦርነቱን እዛው ባለበት ያሹ ህዝብ እየበላ አገር ያጠፋ መሄድበት ሁኔታ የለም። ጦርነቱን የጋራ ነው አገር ሊያፈርስ የመጣ ነው። ሁሉም ደግሞ ከብሔር ጉዳይ ከአንድ አካባቢ ጉዳይ አውጥቶ ማየት አለበት። ደጋግመን አንስተናል። ምክንያቱም ኢትዮጵያ ማዕከላዊ መንግስት የፈረሰባቸው አገሮች ማዕከላዊ መንግስት ከፈረሰ በኋላ ሙራን ሆኖ ትንታኔ ቢሰጥ በዚህ በኩል ቢቆጭ ፖለቲከኛ ሆኖ ጸጉር ቢነጭ የብሔር ድርጅቶች ወደ እርስ በርስ ፍጥጫና ግጭት ውስጥ ቢገቡ ያን ጊዜ ማስተካከል የሚቻልበት እድል ቢያንስ 20 አመት 30 አመት ላይኖር ይችላል። ሌላ የተማረ የነቃ ኃላፊነት መውሰድ የሚችል ትውልድ ሲመጣ ምናልባት እየተንፈዋቀቀ አገሪቱ መልሶ ሊያጠናክር የሚችልበት ድል ከሌለ በስተቀር ኢትዮጵያ አደጋ ውስጥ ነች። ኢትዮጵያ አደጋ ውስጥ ሆና የተሻለ የኦሮሞ ሀገር የለም፣ የተሻለ የትግራይ ሀገር የለም፣ የተሻለ አማራ ሀገር የለም። ትግራይን እንከፍላለን ከእናንተ ጋር የሚያኖረን ነገር የለም ያገባችሁ ተፋቱ እያለ ሲፎክር የነበረ አሸባሪ ኃይል የአሸባሪ ኃይል ደጋፊ ዛሬ ግን የኢትዮጵያ ተቆርቋሪ ለአማራው ሀሳቢ ሆነው መግለጫ እስከማውጣት የደረሱት የተጠናከረ ህዝቡ ሆ ብሎ ለነጻነቱ ለሀገሩ መነሳት ስለቻለ ህፃናትን የሚደፍር እናቶችን የሚደፍር መነኩሴ የሚደፍር ነውረኛ ቡድን ህፃናትን ሴቶችን አባቶችን እናቶችን ወጣቶችን በአደባባይ የሚረሽን ከነቤታቸው በሳት የሚያቃጥል ወራሪ ኃይል በምንም ታምር አንታገስም ብሎ ነው። ስለዚህ ይሄን የሚመጥን የፖለቲካ አመራር 4 ኪሎ ያስፈልገዋል። እዛ ጭንቅላቱ ላይ የታመመ ጉዳይ መፍትሄ ያስፈልገዋል። ከግል ስልጣናቸው በላይ አገርን ህዝብን ማየት ያስፈልጋል። ስለዚህ ይሄ በዚህ ጉዳይ ነው። እንደው ከኤርትራ መንግስት ጋር በተገናኘ አንዳንድ ወገኖች ምንድነው የኤርትራ መንግስት በአብዛኛው ዝምታ መረጠ፣ ሌላው ቀርቶ አሜሪካ ባለፈው ማዕቀብን ተከትሎ የኢትዮጵያ መንግስት በይፋ ኤርትራ ላይ የተጣለው ማዕቀብ ተገቢ አይደለም እስከ ማለትና በውጭ ጉዳይ ሚኒስቴር ምላሽ እስከ መስጠት ከኤርትራ ጋር የመተባበሩ ነገር በግልጽ እየታየ ያለበት ሂደት አለ። በሌላ በኩል ግን የኤርትራ መንግስት ምን እያደረገ ነው የሚለው ነገር የሚታወቅ ነገር የለምና እዚህ ላይ እንደው የምትሰጠውን አስተያየት ሰምተን ውይይታችን እናጠቃለን። ያው እንግዲህ ምለህ ስትመለከት አሁን ምናልባት የምስራቅ አፍሪካን የፖለቲካ ተቃርኖ የኢትዮጵያን የፖለቲካ ሁኔታ ከኢትዮጵያ መንግስት በተለየ የኤርትራ መንግስት በጥልቀት ያየዋል፣ ይገመገመዋል፣ ይመለከተዋል የሚል አስተያየት ነው ያለኝ። በግልም እንግዲህ አሁን አፍሪካ ውስጥ ካሉት ረጅም ጊዜ ከቆዩት መሪዎች በስልጣን ላይ አንዱ ፕሬዚዳንት ኢሳያስ አፈወርቂ ናቸው። ፕሬዚዳንት ኢሳያስ አፈወርቂ እንግዲህ ምልህ በተጽዕኖ 20 አመትም ቆይተዋል። በተቃውሞም በማዕቀብም ቆይተዋል ከአሜሪካ ጋራ። አሁን ባለው ሁኔታ ላይ እንግዲህ ምናልባት ውስጥ ለውስጥ ምን እየተሰራ እንደሆነ አናውቅም። አሁንም ቢሆን ኦፊሻሊ ኢትዮጵያና ኤርትራ ወታደራዊ ስምምነት ሊፈራረሙ የሚችሉበት አሁን ወገንተኝነት አሳይታለች ኢትዮጵያ። ምናልባት እንግዲህ ትንሽ የተለየ ክፍተት ሊመስል የሚችል በፖለቲካዊ አካሄድ ሁኔታ ያለና የተለየ ነገር ነው። አሁን ባሉት ሁኔታዎች ላይ ግን የግዴታ የኤርትራ መንግስት ጋራ ያው በፌዴራል መንግስት ደረጃ አብረው መስራት አለባቸው። ምናልባት ይሄንን ህጋዊ ነገር ለማድረግ የወታደራዊ ስምምነት መፈራረም ነው። ምክንያቱም የምስራቅ አፍሪካ በሁለቱም አቅጣጫ የወያኔን መግለጫ አይተው እንደሆነ ካሳ እንዲሰጠው አብሮ ነው ኢትዮጵያ መንግስትና የኤርትራ መንግስት የሚከስ። ስለዚህ ይህንን የምስራ
ምስራቅ አፍሪካ ህዝብ ጣላት የሆነ ፋሽስታዊ ድርጅት በጋራ ለማጥፋት በጋራ ተባብሮ መስራት አለባቸው። በሚከተልም እንግዲህ ኢሳያስ አፈወርቄ ይሄንን በሚመለከት ምንም የሰጡት መግለጫ የለም። በአንድ ወገን እንደሳቸው አይነት ጠንከር ብሎ አንድ ፓርቲ ነገር ይዞ በፈርጠም ብሎ ወታደርም ናቸው ጎበዝ ተዋጊ ማዋጊ የነበሩ በፖለቲካ በትክክልም ከትግልም በኋላ ብዙ አመት የቆዩ ናቸው። ወያኔንም ያቋጣሉ ያፈጣሪያቸው ናቸው ብሎ ያው አብረው የሚተዋወቁ ናቸው። በተለየ ሁኔታ ይሄንን በማድረግ ለጊዜው እንዲያውም በኤርትራ በኩል እንደ ፕሬዝዳንት ኢሳያስ አፈወርቄ አይነት መሪ መኖራቸው ለኢትዮጵያም ለአማራ ህዝብም በጣም ጥሩ ነው። ይብል ለአፋር ህዝብም ቢሆን ከአፋር ጋር የተወሰነ የፖለቲካ ጥያቄ ቢኖር ከአማራ ህዝብ ጋር ግን በተለይ የወልቃይትን ጉዳይ በሚመለከት የሁመራን ጉዳይ በሚመለከት አሁን በቀጥታ ድንበርተኛው ከኤርትራ ጋር በመሆኑ ከዚህ ቀደም እንደነበረው ከሰላሳ አመት በፊት በነበረው ነገር ስለሆነ የዛ መንግስት እንዲህ አይነት መንግስት መኖሩ እንዲያውም ከመከላከያ ጋር ኢትዮጵያን ለማፈራረስ የወያኔን ጥረት በጀርባ ቢያንስ እንደው እንቅፋት ሆኖ እንደ ጋሬጣ እንደዘጋው ማየት ይቻላል። አሁንም ቢሆን ጠቅላይ ሚኒስትር ሁሌ እንደምንለው ከኤርትራ ጋር ያለን ሁኔታ ሚናውን ለይቶ መሄድ ይቻላል። የፍትህ ስምምነት መፈራረም ይቻላል። የጸጥታና የደህንነት የወታደራዊ ትብብር በተቋም ደረጃ ያሉትን ነገሮች በካፕሌት አድርገው በአሜንድመንት ከዚህ በፊት ተፈራርሞ በኢትዮ ኤርትራ ጦርነት ጊዜ ነበር የተቋረጠ ያው ጦርነት ውስጥ በመግባታቸው በአዲስ ስምምነት ይህን ነገር አድርገው በጋራ አድርገው ጠላታቸውን መርታት እናም ይህንን ክፉ ፋሽስታዊ መቅረር ነው ያለባቸው። ለሁሉም ነገር ግን አሁን ታየ ተመልከት፣ ፓርላማችን በወቅታዊ ጉዳይ ይወያይ አይወያይ አይታወቅም። እንደ እስራኤል ፓርላማ ከፍተኛ ፖለቲካዊ ጭቅጭቅ ክርክር ያለበት በቃ ላይፍ ያለው ፓርላማ እናደርገዋለን ሲሉ ነበር። ይሄ ነገር የለም። የፖለቲካ ፓርቲዎችም አሁን ባሉበት ደረጃ ምንም ነገር የለም። መንግስትን መርዳት ነው አሁን እኛ ህዝቡ መካከል ያለ አንድ መሰረታዊ ነገር ያለ የሚመስለኝ ነገር አለ፣ መስተካከል ቢኖርበት ይሻል። ይኸውልህ መንግስትን መተቸትና ወቅታዊውን ጉዳይ አንስቶ ጠንካራና ደካማ ጎኑን ማንሳት ተቃራኒ ቡድንን መርታት አይደለም። እኛ በተለይ ሚዲያው የሚሰራው ነገር ኢቭን በመንግስት በፖሊሲ አውጪዎች ላይ ሜከር ኤንድ ሼከር የሆኑትም ሰዎች በመከላከያም በሲቪል ደህንነትም በፖሊስም ውስጥ ያሉ በፌዴራል ደረጃ የሚሰሩ ሰዎች አይናቸውን ሊገልጥላቸው የሚችል ሀሳብ ማግኘት አለባቸው። ይሄ ወያኔን መርዳት ነው፣ መንግስትን በዚህ ጊዜ ማዳከም ነው፣ ይሄን እንደሱ አይደለም መታየት ያለበት የሚመስለኝ። ችግር በችግራችን ዙሪያ በመንግስትም ድክመት ዙሪያ ትክክለኛ በሆነ ነገር ችግሩን ከእንደ መፍትሄው ችግሩ ምን ይመስላል የሚል የሁሉ ነገር ኤክስፐርት አይደለም፣ በኦፒኒዮኖችን ነው የምናንሸራሽረው። በጣም በተቻለ መጠን በእውቀት በመረጃ ላይ ከጥላቻ በራቀ በምክንያታዊነት ላይ በተመረኮዘ ነገር ደግሞ እንግዲህ የኢትዮጵያ ፖለቲካ በቅርብ ስንከታተል ላለፉት 20 አመታት ስለኖርን ማለት ነው። አሁን እኛ ለምሳሌ ወያኔ በነበረበት ጊዜ በግል ጋዜጣ ላይ ያኔ ስትሰራ አብዛኛው ነገር ከወያኔ ጋር የነበረ ትግል ነው፣ ከኔ በተሻለ ታውቀዋለህ። እና በእንደዚህ ነገር ውስጥ አልፎ በዚህ ጊዜ እንዲህ አይነት አስተያየቶች መስጠት ይጠበቅብናል። አሁን አቅጣጫው ጦርነቱ እጅግ በጣም ብዙ ነው። በአንድ ወገን በመንግስት ኃላፊዎች ደረጃ ይሄን ሁሉ የሚሰጡ ፐርሰናል ኦፒኒዮኖች እየተቀበሉ እንዴት ሊሰሩ ይችላሉ ምናምን አስቸጋሪ ነገር ነው። ይሄንን ግን መረጃ ደርግ ወደ ስልጣን ሲመጣ አብቴ የተያዙትን ሰዎች ወንጀል በሚመለከት መንግስቱ ኃይለማርያም መጽሐፉ ላይ 15,000 ደብዳቤ በአማካይ በየቀኑ ይደርስ ነበረ፣ ህዝባዊ ጥቆማ ስለታሰሩ ባለስልጣኖች። ያ እንግዲህ ታሪካዊ ለውጥ በመሆኑም ጭምር ነው። አሁን እንደዚህ አይነት መረጃ መሰብሰቢያ ቢሮ በጠቅላይ ሚኒስቴር እንደ ቅሬታ አስተያየቶች፣ ምክረ ሀሳቦች፣ አንዳንድ ልምዶች፣ የውስጥ መረጃዎች በኃላፊነት ቦታ ላይ ያሉ ሰዎች ለምሳሌ ብዙ መረጃቸውን በማየት ከዚህ በፊት ብዙ ነገሮች የሚሾሙ ሰዎች አሁን የብሔር ታማኝነታቸው ነው እንጂ የሚታየው ከኋላ ያለው ጀርባ ታሪካቸው አይታየም። ስለነዚህ የሚታወቁ የነበሩ መረጃዎች እንዲህ ጥቆማ በመቀበል እያጠሩ በኃላፊነት ቦታ ላይ ቢያንስ አሁን በኢትዮጵያ እንዳትፈርስ የሚፈልግ ከብሔር ሳጥኑ ውጭ ወጥቶ ታላቂቷን ኢትዮጵያን የሚያስብ ትልቁን ስዕል የሚመለከት ብቃት ያለው ልምድ ያለው ኢቭን በእድሜው እንኳን እንደው ለጋም እንኳን ቢሆን በቀጥታ ራዕይ ያለው ሰው መምጣት አለበት። ራዕይ የሌለው ህዝብ ይጠፋል። አሁን ራዕይ አልባ ነው ይሆን ይህንን የኢትዮጵያዊነት ራዕይ የኢትዮጵያን ራዕይ መመስረት የሚችል ነገር በመስራት ነው ልንዋጋ የምንችለው። አሁን ከኤርትራውያን ጋር ለምሳሌ በውጭ ሀገር ያሉት ሰልፎች በሙሉ ኢትዮጵያና ኤርትራውያን ናቸው የሚሰለፉት። ይሄ አንድ ምልክት ነው፣ እጅግ በጣም አንድ ጤናማ ምልክት ነው። ይሄንን ኃይል ሁሉም ቦታ ባለበት ደረጃ ላይ ነገሮችን በመስራት መሄድ መቻል አለብን ብዬ ነው የማስበው። ሀብቴ አመሰግናለሁ። ከልብ አመሰግናለሁ። እንግዲህ ብዙ ነገሮች ተነስተዋል። የኤርትራ መንግስት ያው ያለው ሁኔታ በተለይ ግንኙነት የኢትዮጵያና ኤርትራ ግንኙነት አሁን ታስ የአሜሪካ ውጭ ጉዳይ ሚኒስትርም በኬንያ አንዱ ወታደራዊ ስምምነቶችን ጉዳይ አንስተዋል። ይሄ ለኢትዮጵያ ምን ማለት ነው? አንዱ ኢትዮጵያን እንግዲህ በተለይ እዚህ መንግስት ላይ ተጽዕኖ የሚደረገው አንዱ ነገር ከኤርትራ ጋር ያለው ግንኙነት፣ ከሶማሌ ጋር ያለው ግንኙነት በተለይ እዚህ አካባቢ ሁልጊዜ እነሱ
ዳኛ ሆነው እነዚህ ሀገሮች እርስ በርስ ተፋጠው ያሉበት ሁኔታ የሁሉ ግዚ አጀንዳቸው ነበር አሜሪካን ጨምሮ ሌሎችም ራባውያንና አሁን ያንን ችግርም ይፈታ የትብብር የሰላማዊነት መንፈስና አብሮ በሰላም ጎረቤት ሆኖ የመኖር ነገር ሲነሳ እንዲያነት ተጽኖ አንዱ የተጽኖ ምክንያት ከጀርባ ካሉ ታሪኮች አንዱ አብሮ የሚነሳው ይሄ ጉዳይ ነው የአሜሪካ ወቅቱ አስተዳደር ነገሮችን ቆም ብሎ ማየት ከህዋት ባለስልጣናት ጋር ግንኙነት የነበረባቸው አብረው በቤተ መንግስቱ ስክስታ ሲሉ ከነበሩ ግለሰቦችና የነሱ ድብቅ አጀንዳ በላይ የአገሪቱን የውጭ ግንኙነት የመጪውን ሁኔታ በዛ አካባቢ ሊፈጠር የሚችለውን ነገር ኢትዮጵያን መንካት ለአሜሪካ ወቅቱ አስተዳደር ምናልባት የአንድ ሰሞን ስራ ቢሆንም በሂደት ግን የአሜሪካን ከኢትዮጵያ ጋር ያለውን ግንኙነት የሚጎዳና የኢትዮጵያ ህዝብን የሚያስቀይም ነገር መሆኑን በየአገር ውስጥም ከውጭ የሚናገረውን ህዝብ ማዳመጥና ማየት ያስፈልጋል። የኢትዮጵያ ችግር በኢትዮጵያ ነው በኢትዮጵያ ነው የሚፈታው ብለዋል የኬንያ ውጭ ጉዳይ ሚኒስትር ምንም እንኳን ያው ደጋግመን አንስተነዋል የኬንያ ጉዳይ በሁለተኛ ጉዳይ የሚነሳ ነው። ዞሮ ዞሮ አገራችን ሰላም ህዝባችን ሰላም እንዲሆን እንፈልጋለን። መንግስት የሚነሱ ተገቢ ቅሬታዎችን በአግባቡ ፈቶ ጦርነቱን በአግባቡ ምላሽ መስጠት አለበት። በጦር ግንባር የተሰለፉ ሰዎች የመንግስት አቅጣጫ እየተባለ በዚህ በኩል ጠላት እየሾለከ ጉዳት የሚያደርስባቸው እድሎች ሁሉ መዘጋት አለባቸው። የተለያዩ ወገኖች እንደ ባልደራስ የሚሰጧቸውን አስተያየቶች ደግሞ በቅንነት ማየትና ከስልጣንና ከፓርቲ አጥር ውስጥ ወጥቶ ማሰብን ይጠይቃል። ይሄ ካልሆነ በንካ በንካ ሀገራችን ጉዳት ላይ የምደርስበትን ሁኔታ መቀነስ ያስፈልጋል። ኤልያስ ለነበረን ቆይታ ከልብ አመሰግናለሁ። እንደ ወትሮ ሁሉ ሀገራችንን ህዝባችንን ሰላም እንዲያደርግልን ምኞታችን ነው። አሜን። እግዚአብሔር ሀገራችንን ይባርክ። እኔም እድሉን ስለሰጠኸኝ አመሰግናለሁ። ሀብ ከልብ አመሰግናለሁ። መልካም ጊዜ ይሁንልህ። ለአንተም መልካም ጊዜ። እንዲሁ ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ ኦፊሻልስ የዩቱብ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ፣ ሼር በማድረግ አጋርነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።